በአንድ ወር ውስጥ እጅግ በጣም ቁጥሮች አሻቅበውና አሳሳቢ በሚባል ደረጃ ላይ ነው። ስፔሻሊ አዲስ አበባ እንደምታውቁት ወደ ኤፒሴንተር እየገባች ነው። ሁኔታ ዛሬ እንኳን ከፍተኛ ቁጥርና ከፍተኛ ሞት ያስመዘገብንበት ነው ዛሬ። ስለዚህ ያ እንዳለው አሁን አጠቃላይ የጤና ባለሙያዎች በተለይ ኮሮና ከገባ ጀምሮ እስካሁን ድረስ ያላቸው አመለካከት ስለ ኮሮና ምን ይመስላል፣ ጤና ባለሙያዎች ምን ያክል የስነ ልቦና ዝግጅት አድርገናል የሚለውን በደንብ እናየውና ለመግቢያ እንዲሁም ተቋረጠ። አይ ቲንክ ተቋረጠ መሰለኝ። ይሰማል? ቢኒያም አለ? እኔ አለውኝ። አይ ቲንክ ሲሱ የወጣ ይመስለኛል። እነዚህ በጣም ኔትወርክ ሲሲ ይሰማል አይደለ? Connection. Okay. ሲስ አንሰማህም። ምናልባት አለ ሲስ ልንሰማህ አልቻልንም። እሺ አንቺ መቀጠል ትችላለሽ። በቃ ያለውን ነገር እንትን አድርገሽ ሲስ ቢገባም ባይገባም አንቺ መቀጠል ትችላለሽ። ያ እንግዲህ ያው ሁላችንም እንደምናውቀው የኮሮና ስርጭት በሀገራችን በጣም እየተስፋፋ ነው። ያው ሁላችንም እየተደነገጠን ያለው በእርግጥ ያው እንደምናውቀው ላለፉት 2 ወራት የዓለም ላይ ኢቭን እኔም ያለሁበት ሀገር ላይ ሌሎችም ሀገሮች ላይ በኮሮና ምክንያት ያው ብዙ ቀውስ ደርሷል። አሁንም ራሱ ብዙ ሀገሮች ክራይሲስ ላይ ናቸው ያሉትና ወደኛ ሀገር ኮንቴክስት ስንገባ ያው በተለይ ጤና ባለሙያዎች ብዙ ችግሮች አሉባቸው። ሞር የዛሬው ዲስከሽናችን የጤና ባለሙያዎችን ከእውቀት አንፃር ከአቅርቦት አንፃር እና ደግሞ ከሰፖርት አንፃር ምክንያቱም ትልቁ ሚና የሚጫወቱት ይሄን በሽታ ለመከላከል የጤና ባለሙያዎች ናቸውና እዛ ላይ ነው ዲስከስ የምናደርገው። ምናልባት ለመጀመሪያ ያህል ሁላችሁንም አክቹአሊ የምጠይቀው የራሳችሁን ኤክስፒሪየንስ ሊሆን ይችላል የጤና ባለሙያዎች በአሁኑ ሰዓት ላይ ያላቸው የስነ ልቦና ዝግጅት ምክንያቱም ኮቪድ ሁሉን ሰው አስደንግጧል። እንደምናውቀው ብዙ ኢቭን ጤና ባለሙያዎች የስነ ልቦና ችግር ሁሉ የደረሰባቸው በተለይ በአደጉት ሀገር ላይ ኢትዮጵያ ውስጥ አሁን ስላለው ስናይ ያላቸው ዝግጅትነት ምን ይመስላል? እንደገና ደግሞ ምን ያህል ተጽዕኖ ፈጥሯል አሁን ባለ ሁኔታ ላይ? እንደገና ደግሞ ከዛም ባሻገር ባለሙያዎቹ ራሳቸው ከቤተሰብና ከማህበረሰቡ ጋር ያላቸው ላይክ ነው መግባባት ይሄንን በሽታ ከመከላከል አንፃር የሚለውን ነው እንደ መክፈቻ የምጠይቃችሁና ምናልባት አላቅም ከላይ ከዶክተር በረከት ብጀምር ያንተ ኦፒኒየን በዚህ ጉዳይ ለምን ይመስላል? ኦኬ እሺ አመሰግናለሁ። አይ ሆፕ ይሰማል ድምጽ ያው ያ ኦኬ እሺ የመጀመሪያው ነገር የጤና ባለሙያዎች ያው ፍሮንት ላይነር ናቸው እና የሳይኮሎጂካል ሬዲነሳቸውን በሚመለከት ቀደም ከቶፒኩም እንደተነሳ ነው ሬዲነሳቸው ምን ያህል ነው የሚለውን ነገር ማወቅ ያስፈልጋል። እኛም ከኛ ከሆስፒታላችን ያለውን ልምድ ማንሳት ይችላልው። እንደሚታወቀው ኦልሞስት ኢን ዩኤስኤ 1/5ኛው ኮንፊርምድ ኬዞች የጤና ባለሙያዎች ናቸው ሲዲሲ ሪፖርት እንዳደረገውና ዩኤስኤ ደግሞ ዩኬ ላይ ደግሞ ናሽናል ሄልዝ ሰርቪስ ከሚሰሩ የጤና ባለሙያዎች ውስጥ ኦልሞስት 1/3ኛው ለኮቪድ ኢንፌክሽን የተጋለጡ ነበሩ፣ ኮቪድ ፖዚቲቭ ነበሩ፣ ኮቪድ-19 ፖዚቲቭ ነበሩ። ከዛም ባለፈ ሄልዝ ፕሮፌሽናሎች ከሌላው የህብረተሰብ ክፍል ወይም ከጀነራል ፖፑሌሽኑ አንፃር 2 ታይምስ የመሞት እድል አላቸው ነው የሚለው ጥናቶች እንደሚያሳዩት እና ከዚህ በመነሳት በሽታው ከመግባቱ ጀምሮ ያለውን ነገር ለማውራት ያህል ኢቨን ፍሮም ዘ ኤርሊ ኦንሴት እኛ ሀገር ከመጋቢት መጀመሪያ አካባቢ ከመግባቱ ጀምሮ በኋላ ካለው ጊዜ አንፃር ስንመለከት የጤና ባለሙያው ላይ የፈጠረው የሳይኮሎጂካል ተጽዕኖ ወይም የሳይኮሎጂካል ኢፌክቱ ከፍተኛ ነበር። መጀመሪያ ላይ
ትሬኒንጎችን ለመውሰድ ጭምር የጤና ባለሙያዎች ሲያስቸግሩ ነበር። ፈርስት እኔ ከሆስፒታል ለመጀመሪያ የሄድኩት እኔ ነበርኩኝና ያንንም ኦፖርቹኒቲ ለመውሰድ ፍላጎት አልነበራቸውም የጤና ባለሙያዎቻችን። ያም ከአይምሮና ከሳይኮሎጂካል ፕሪፔርድነስ አንጻር ነው። ሌላው የጤና ባለሙያ ከሌላ የህብረተሰብ ክፍል እጅግ በከፍተኛ ሁኔታ የተጋለጠ ስለሆነ ማለት ነውና የተለያዩ አይነት ፍርሃቶች ነበሩ። አንደኛው ኤክስፖዝድ የመሆን ፊር ኦፍ ቢንግ ኤክስፖዝድ እና አፌክትድ የመሆን ፍርሃት ነበረባቸው የጤና ባለሙያዎች። ከዛም በመቀጠል በበሽታው የጤና ባለሙያ ለበሽታው የተጋለጠ ስለሆነ ቤተሰቦቻቸውን የመበከልና የማጣት ፍርሃትም ነበረ። ከዛ ባለፈ በቂ የሆነ የስነ ልቦና ዝግጅት አለመኖር፣ ሜንታሊ፣ ሳይኮሎጂካሊ፣ ኢሞሽናሊ ሬዲ ያለመሆን ችግሮች ነበሩና የጤና ባለሙያው ላይ ከዚህ አንጻር ከዝግጅት አንጻር ወይም ሳይኮሎጂካል ሬዲነስ አንጻር ይሄን ያህል የሚመስል የሬዲ ያለመሆን ችግሮች ነበሩ መጀመሪያ አካባቢ ላይ በተለይ። ከዛ በኋላም ተመድበው መስራት በዛ ቦታ ላይ ተመድበው መስራት ወይም አይዞሌሽን እና ትሪትመንት ሴንተር የምንላቸው አሉ በእኛም ሆስፒታል የተቋቋሙና እነዚህ ቦታዎች ላይ ለመስራት አለመፈለግ ወይም መፍራት ወይም ሰንበዲ የተወሰኑ ግሩፖች ናቸው ትሬንድ የሆኑት በዚህ ነገር ላይ እነሱ ብቻ ይስሩ የማለት ወይም ሌላውን የጤና ባለሙያ የማጋፈጥም አይነት ችግሮች ይስተዋሉ ነበር። ይህም የሆነበት ምክንያት ያው ቅድም እንዳልሽው መሰረትም እንዳልሽው የጤና ባለሙያዎች ሬዲነስ ወይም ሳይኮሎጂካል ሬዲነስ ስላልነበረ ነው። በጊዜ ሂደት በሽታው ኦልሞስት ኢትዮጵያ ውስጥ ገባ ኦልሞስት ከ3 ወር በላይ ሆኗልና ከዛ ባለፈ የበሽታውን ኬዝ ፋታሊቲ ሬት በማየት ከሌሎቹ በሽታዎች አንፃር ኬዝ ፋታሊቲ ሬቱ ዝቅተኛ ነው። 3.4% አካባቢ ነው ኮቪድ-19። ከኢቦላ አንፃር 50% ሞርታሊቲ ካለው ሌሎችም ከመርስ ከምንላቸው አንፃር ሞርታሊቲ ሬቱ ሎው ነው እና ያንንም ሲያይ የጤና ባለሙያው ወይም ኦልሞስት 80% እንደሚታወቀው በኮቪድ-19 ከተያዙት ውስጥ 80% ማይልድ ኢልነስ ነው ዴቨሎፕ የሚያደርጉት። ከዛ ባለፈ ነው 5% ክሪቲካል ዲዚዝ ውስጥ ወይም ኢልነስ ውስጥ የሚገቡት እና ይህንን ሲያይ በጊዜ ሂደት ውስጥ ይሄ ያሳደረው የሳይኮሎጂካል ስትረስ ወይም ጫና እየቀነሰ መጥቷል ማለት ይቻላል። እሺ ቴንክ ዩ ሶ ማች። ምናልባት ዶክተር በረከት ነው ሜቢ ዶክተር ሰላማዊት አንቺስ በዚህ ጉዳይ ላይ ምን ሐሳብ አለሽ? ምን ይመስላል አሁን ያለው የዝግጁነት በተለይ በሽታውን ከመከላከል አንፃር? አመሰግናለሁ መሲ። ዶክተር በረከት እንዳለው በርግጥ ካርሊ ፕራክቲስ ያደረኩት ስላልሆነ ፐርሰናል ኤክስፒሪየንስ መናገር ያስቸግረኛል። ግን እንደ ኢትዮጵያ የሴት ሐኪሞች ማህበር ምን ይዘው አቋም ወይም ደግሞ የኛ ሪፍሌክሽን ሊሆን የሚችለው መጀመሪያ እንደተነሳው ካለው ኢትስ ፓንደሚክ ፕሪዲክት አድርጋ ነው የመጣ ነገር አይደለም። ሰደን እንደመሆኑ መጠንና ያለውን የሄልዝ ሲስተም ስርዓት ጤና ባለሙያዎች በደንብ ስለሚያውቁት ያንን ለመቋቋም ያለን ሬዲነስ እንደ ጤና ባለሙያ ብቻ ሳይሆን እንደ ጤና ስርዓታችን ያለን ሬዲነስ በቂ እንዳልሆነ ስለምናውቅ አይ ቲንክ ትልቁ ሾክ የፈጠረብን ነገር እሱ ይመስለኛል። ሶ አፍሪካ ከሌሎች ሀገሮች ዘግይታ ነው ይሄንን ወደ ኤፒሴንተር ወደ መሆን የመጣችውና ያስተዋልነው ሂደት ከቻይና ጀምሮ ወደ አውሮፓ አሜሪካ በሚሄድበት ጊዜ ያሳየን ነገር ምንድነው? even those countries with ጥሩ በሆነ ሄልዝ ፋሲሊቲ ያላቸው ሄልዝ ሲስተማቸው የተጠናከሩ አገራት ራሱ በጣም to the breaking point push እንደተደረጉ መገንዘባችን ወደኛ ሲመጣ ምን ያክል ችግሩ ዲቫስቴቲንግ ሊሆን እንደሚችል ቀድመን ፕሪዲክት ማድረግ መቻላችን አይ ቲንክ ትልቅ የስነልቦና ጫና የፈጠረብኝ ይመስለኛል። ይሄ ደግሞ this is the fact የምናውቀው የሄልዝ ሲስተም አለ እስከዛሬም ድረስ ፋይት ስናረግበት የቆየ ነው ሄልዝ ሲስተም እንኳን ለፓንደሚክ we know like daily የምናገኛቸውን የማህበረሰቡን የጤና ችግሮች እንኳን ለመፍታት የተዘጋጀ ጤና ሲስተም ስላልነበረን በዛ ላይ ነው ፓንደሚክ የመጣው። so that was a very big shock for ለእያንዳንዱ ሄልዝ ፕሮፌሽናል አስደንጋጩ ነገር እሱ ነው የሚሆነው። so ካለን ሴታፕ አንፃር ያሉን ግብአቶች የጤና ባለሙያዎች ዝግጅት ቁጥራችን ሁሉም ነገር አይደለም ለፓንደሚክ እንዳልኩት በኖርማል ሴናሪዮ ላይ ህብረተሰባችን በበቂ ሁኔታ ለማገልገል የምንችልበት አቅም አልነበረንም። so በዚህ ሁኔታ ላይ የፓንደሚክ መከሰቱ በዛ ላይ
ኢንፌክሽስ ይሄ መተላለፍ መንገዱ በጣም ከፍተኛ ነው። የሀገራችንን ሶሻል ሁኔታ እናውቃለን፣ የማህበራዊ ትስስራችንን፣ የኢኮኖሚ አቅማችንን፣ የፖለቲካ ስታቢሊቲውን እናውቃለን እና ከሱ ጋር ተደማምሮ ህብረተሰቡ ላይ የሚያመጣውን ጫና የሄልዝ ፕሮፌሽናሉን ለመረዳት በጣም ቅርብ ነው። እሱ ከባድ ጫና ሬድ ፒክቸር አክቹዋሊ ወደፊት ሀገራችን ምን ያክል ጫና ውስጥ ልትወርቅ እንደምትችል የጤና ባለሙያው ቀድሞ መረዳት ይችላል እና እሱ ደግሞ ትልቅ የስነ ልቦና ጫና ያሳደረብን ይመስለኛል። በጊዜ ሂደት ግን ነገሮች ዳይሊ እየቀረብናቸው እየለመድናቸው ስንሄድ መረጋጋቱ እንዳለ ሆኖ አንዳንዴ ደግሞ የፈራናቸው ችግሮች ፊዚክሊ ፌስ እያደረግናቸው መተናል። ላይክ ሜቢ ወደፊት ከዚህ በኋላ ዲስከሽን ላይ ልናነሳቸው እንችላለን። ያለው የራስን የመከላከያ ፒፒ አቅርቦት ማነስ፣ የህክምና መገልገያ መሳሪያዎች ማነስ፣ እነዚህ ተያይዞ ህብረተሰቡ ከሚፈጥረው ጫና በፊት ቀድሞ ይሄን ነገር ፕሮሰስ የሚያደርገው የጤና ባለሙያው ነው። ጫናችን መልመዱ እንዳለ ሆኖ ግን ያለንበት ዴፕት ደግሞ በጣም አሳሳቢ እንደሆነ አይ ቲንክ እየተረዳ ነው ይመጣን ይመስለኛል። እሱም አለስ በስነ ልቦና በደንብ ሰፖርት እየተደረግን ካልሆነ በስተቀር የችግሩን አሳሳቢነት በጣም የተረዳ ነው ይመስለኛል። እሱ ደግሞ ጫና እንደፈጠረ ሪፍሌክት ማድረግ እንችላለን። ወደ አንቺ መሲ። ቴንክ ዩ። ኦኬ ቴንክ ዩ ሶ ማች ዶክተር ሰላማዊት። ፍፄ አለ? ፍጹም አይ ቲንክ ፍጹም የለም። መሲ ፍጹም የለም። እሺ ዶክተር የማነ ሜቢ ዶክተር የማነ አንተስ ምን ትላለህ በዚህ ጉዳይ ላይ? ሚውት ስላደረክ ማይክን ተርን ኦን ብታደርግልን ደስ ይለናል። ቴንክ ዩ። አሁን ይሰማል? አዎ ይሰማል። I think thank you Dr. Barakat and Dr. Salamawit for sharing your experience. ሁለቱም እንዳሉት ሐኪሞች ላይ of course in the first months ኮቪድ ፕሪፔርድነስ ላይ በክልሉ ስፔሻሊ እኛ ጋር ያለው ህክምና ማዕከል አክቲቭሊ ያገዝኩ ነበር እና እዛ ስሰራ ቢኖረው እነሱ ከገለጹት በተጨማሪ ሜንታል ስትረስ አለ በጣም የኔ ኤክስፒሪየንስ ልንገራችሁ for fear of contracting the virus ሚስቴ ልጄ have secured a separate place for living ምክንያቱ በኔ ሳቢያ በኔ ምክንያት እነሱ ቫይረሱ እንዳይተላለፍባቸው የዚህ ኮንሲኩዌንስ ደግሞ ያው ለሄልዝ ፕሮፌሽናል መንገር ያለብን አይመስለኝም። ከሱ በላይ ደግሞ ፊዚካል ኤግዛውስቴሽን ይኖራል ከፋሚሊ ያው እንግዲህ ሴፓሬሽን አንዛይቲ ታውቃላችሁ ምን ያህል ሊኖር የሚችለው በአዲስ አበባና በአይ ቲንክ ትግራይ ውስጥም አክሱም አካባቢ ደግሞ ሐኪሞች ከተከራዩበት ቤት ውጡ እስከመባል ሁላ የደረሱበት አቋን መናስታውሰው ነው። በቅርቡም አይ ቲንክ ዋን ፊዚሻን ዶክተር መኮንን የጦር ኃይሎች ህክምና ሲሰራ የነበረው በቫይረሱ እንደሞተ ሰምተናል። በጣም ያሳዝናል እና ብዙ ስትሬሲንግ ፋክተሮች አሉ። ጤና ጥበቃም ዶክተር ሰላማዊት ዳለችው we know the health system we live already እንደውም በጣም ስትሬሲንግ ፋክተር ነው። አሁን ስለ ፍሮንት ላይን health workers እናወራ who really is the front line health worker የሚለው ራሱ it is up for discussion ብዬ ነው የምናስበው። of course ምን እናየዋለን ብዬ ነው የምጠብቀው because ዳየነው ወደ ጳውሎስ ምንም ህክምና ማዕከል ሳይኖር ስፖንታኒየስሊ ከተመረመሩ ነው ወደ 32 የሚሆኑ ቫይረሱ በደማቸው እንዳለ የተረጋገጠና who really is front line health worker because everybody test በተደረገ ቁጥር ፖዚቲቭ የመሆን እድሉ በጣም ብዙ ነውና የኔ ምልከታ ባጭሩ ይሄን ይመስላል። እሺ ቴንክ ዩ ዶክተር የማነ። ፍፄ የምጨምረው ነገር ካለ ዝግጁነትን አስመልክቶ ጤና ባለሙያዎች በአሁኑ ሰዓት ላይ ያላቸው የስነ ልቦና ዝግጅት ኮቪድን ከመከላከል አንፃር ነው እየተወያየን ያለ ነው። ትንሽ በጣም unfortunately ፍፄ ያለ አይመስለኝም። አለ ዶክተር? ኦኬ ያ አለውና አመሰግናለሁ ስለሰጣችሁኝ እድል። ያው
ያ እየሰማና አይደለንም ሜቢ ቪዲዮን ታጠፋዋለህ እየሰማና አይደለም ኮኔክሽን ትንሽ አስቸገረኝና በቃ ቪዲዮን አጥፋውና ልጅነት ነው ኦኬ ካለ ጥሩ ኦኬ እንትን ነው ያው የሁሉንም አዳምጫለሁ በተለያየ ሶሻል ሚዲያ ብዙ ጊዜ ሪፍሌክት ለማድረግ ሞክራለሁ የጤና ባለሙያው ሳይኮሎጂ እንደሚታወቀው በአሁን ሰዓት እንደተባለው ነው ፍሮንት ላይን የሚለው ዲፊኒሽን ጀምሮ ኮመን የሆነ አንደርስታንዲንግ ወይ ደግሞ ኮመን የሆነ ዲፊኒሽን ሁሉም አሁን ሌላው ቢቀር ሲኤስ ሰርተሽ ኦን ዘ ኔክስት ዴይ ወይ በሶስተኛው ቀን የሰራሻት እናት ፖዚቲቭ ሆነች የሚባለው ኢንፎርሜሽን መስማት በላይ ፍራስትሬት የሚያደርግ ነገር የለም እና ብዙ ጊዜም ለመግለጽ በየለቱም ኢንፎርም ለማድረግ ገቨርንመንት ኦፊሻልስንም ለማሳወቅ ጥረት እናደርጋለንና ይሄ ያለ ሪያሊቲ ነው ከረንትሊ ኢቭን አዲስ አበባ ውስጥ ዛሬ ራሱ ካያችሁት ቀደም ሲሳይን ብሎታል 232 ኬዝ እና 8 ዴዝ ነበር ዛሬ ማን ነውና ዛሬ ኤሴንሻል ሰርቪስ የሚሰጡ ጤና ባለሙያዎች በተከላላ አትሪስክ ናቸው ግን የኛ ፒፒኢ ዲስትሪቢዩት የተደረገው ኮቪድ ሴንተር ተብለው የተቀመጡት ወይ ደግሞ የተለዩት ላይ ብቻ ነው ስለዚህ ከረንትሊ እንደኔ የጤና ባለሙያው ሳይኮሎጂ አንሌስ ፒፒኢ ዲስትሪቢዩትድ ካልሆነ እንደምናየው ነው አሁን ለምሳሌ መንግስት የሚለው ኤሴንሻል ሰርቪስ መስጠት አለብን ይላል ኤሴንሻል ሰርቪስ ለመስጠት አንድ መጥቶ ጤና ጣቢያ ወይ ደግሞ ሆስፒታል ላይ አንድ ፔሸንት አሲምፕቶማቲክ ነው ማጆሪቲ ነው ከነካ በኋላ ጤና ባለሙያ ወደ ሌላው ዲስትሪቢዩት ይሆናል ስለዚህ ሆስት ነው የሚሆነው ማለት ነው ለዚህ በሽታና አሁን ያለው ሳይኮሎጂካል ያላችሁት ባይዞ ሁሉም ጭንቀት ውስጥ ነው ያለው እኔው ለምሳሌ ባለቤቴም ቀዶ ህክምና ስፔሻሊስት ናት እሷ የምትሰራበት ተቋም ላይ ትናንትናና ከትናንትና ወዲያ ራሱ እሷ ፎሎ ስታረጋት የነበረች ፔሸንት ፖዚቲቭ ሆናለች ስለዚህ ሰልፍ አይዞሌት ይላል ገቨርንመንት የትስ ነው ሰልፍ አይዞሌትስ የምናደርገው አብረን ነው የምንኖረው እንደ ቤተሰብ እነዚህ ኮንታክት ሰልፍ አይዞሌት ለማድረግ ራሱ ጤና ባለሙያው ምን አይነት ሴትአፕ ነው ያለው ነው አሁን ፍፄ ጠፍተሃል ፍፄ አለ አይ ቲንክ ኢንተርኔት ኢሹ ሊሆን ይችላል መሲ ኦኬ ስለዚህ እድሉን ለሌላ ሰው መስጠት ትችላለሽ ወይ ኦኬ ምናልባት ቤዛዊት ካለሽ ምናልባት ብትቀጥይ ደስ ይለናል ኦኬ መጥቷል ፍጹም ኦኬ ፍፄ ቢየና ያው ነው ማለት ሄሎ ቀጥል አንተ ነህ ወይ እንትን ነው አሁን ምን መሰላችሁ ያለንበት ሪያሊቲ በጣም ከባድ ነው ለጤና ባለሙያው ስለዚህ ፒፒኢ ብቻ በኮቪድ ሴንተር የተባለው ላይ ዲስትሪቢዩት ተደርጎ እኔ አሁን ኤሴንሻል ሰርቪስ የሚሰጥበት አሁን ራሱ የተቀመጥኩት ጤና ፋሲሊቲ ውስጥ ነው ያለሁትና እንዲህ ነው በቃ ምንም ጋዋና አድርገን ፌስ ማስክ አድርገን ነው ፔሸንትን ኮንታክት የምናደርገውና ከኛም ራሱ አኳየር ያደርጋሉ ነው እኔ ኮንሰርን አሁን ያለው ሲቹዌሽን ደግሞ አሁን ያለው እይታ ሰልፊሽ የሆነን ነው የሚመስላቸው ስለ ሰልፊሽነት አይደለም ሄልዝ ኬር ፕሮቫይደርን ፕሮቴክት አደረግን ማለት እኔ አሁን ሂጄ ማያትን እናት ወይ ደግሞ ሂጄ ኬር ማድረግላትን እናት ከኔ በሽታ እንዳላስተላለፍባት ነውና አትሊስት ፖዚቲቭሊ ታይቶ እነዚህ ፍሮንት ላይን የሚባሉት ኤሴንሻል ሰርቪስ የሚሰጡት ላይ አትሊስት ኤመርጀንሲ ትሪያጅ እና ዴሊቨሪ ላይ ፌስ ሺልድ ፒፒኢ እነዚህ ፕሮቴክሽን ጊር ለብሶ ኦፕሬሽን by the way everybody is frustrated እሱ ነው ለማለትና አመሰግናለሁ መልሳለሁ Thank you ዶክተር ፍጹም actually የተወሰኑ ያነሳቸው ነገሮች በኋላ ላይ ወደ ሪኮመንዴሽን ምን መጣው ነገር ነው ለጤና ጥበቃ ሊሆን ይችላል ለሚመለከተው አካል ምንና ሪኮመንድ የምናደርጋቸው ፖይንቶች አሉ በተለይ ፒፒኢን አስመልክቶ በኋላ ዲስከስ እናደርጋለን ከዛ ባሻገር ምናልባት ቤዛዊት ካለሽ ብትቀጥይ ደስ ይለናል እሺ ሰላም ነው እንዴት ናችሁ ሰላም ያ ኦኬ ቤዛዊት ባላለሁኝ
ኤማ የኢትዮጵያ ሕክምና ማህበር ደሴ ቅርንጫፍ ላይ ነው የምሰራው። ያው ደሴ አካባቢ ያለውን ነገር ያየኋቸውን ነገሮች ነው የምነግራችሁ። እስካሁን ያው ቲኦቲ ትሬኒንጎችን እና የካስኬዲንግ ትሬኒንጎችን ለማዘጋጀት ችለን ነበረ። ነገር ግን ስቲል በጣም ትልቅ ኢሹ ያለው በጣም እየተቸገርን ያለው ፒፒኢን በተመለከተ ነው። ያው ፒፒኢ ላይ ያለው ዲስትሪቢዩሽን በጣም በሚያሳዝን ሁኔታ ነው ያለው። ቤዛዊት ምናልባት ላቋርጥሽና ይቅርታ እየተወያየን ያለ ነው የስነ ልቦና ዝግጅት ላይ ነው። በኋላ ፒፒኢ ላይ እና የተለያዩ አቅርቦቶች ላይ ሪሶርስ ላይ በኋላ እና አንቺ ባለሽበት ሄልዝ ፋሲሊቲ ሊሆን ይችላል ወይም ከራስሽ ተሞክሮ የጤና ባለሙያ ኮቪድን ለመከላከል ያለው ዝግጁነት ምን ይመስላል? የስነ ልቦና ከስነ ልቦና ጋር የተያዘ ነገር ነው እያወራን ያለ ነው። እዛ ላይ ሀሳብ ብትሰጪን ደስ ይለናል። ልመጣልሽ ነው። አሁን ፒፒኢ የጀመርኩት ያው ፒፒኢ ከሌለ ለመስራት ይቸገራሉ ጤና ባለሙያዎች። አሁን ለምሳሌ አይዞሌሽን ሴንተር የሚሰሩት ባለሙያዎቻችን በጀመሩበት ሰዓት ፒፒኢ ፕሮቫይድ አልተደረገላቸውም ነበር። ፕሮፐር የሆነ ኢማጂን ላይክ አይዞሌሽን ሴንተሮቹ ኮቪድ ሰስፔክት የሆኑ ፔሸንቶች ነበር የሚገቡባቸው እና እነዚህ ባለሙያዎች በጣም ኢሞሽናሊ ፍራስትሬትድ የሆኑ ነበር ቢካዝ እዛ ሲሰሩ ለው at the end of the day ወደ ቤተሰቦቻቸው ነው የሚሄዱት። በኖርማል ትራንስፖርት ነበር እየተጠቀሙ የነበሩት እና ይሄ አይነት እንቅስቃሴዎች ሁሉም ቦታዎች ላይ የሚያጋጥም ይመስለኛል እና I think proper PPE እንደዚህ አይነት like provide ቢደረግ emotionally everyone prepared ሆኖ ለመስራት more motivated and more encouraged ይሆናል የሚል ሀሳብ ነው ያለኝ እና ያው ትሬኒንጉም partly የተወሰነ encourage የማድረግ ሞቲቬት የማድረግ ቻንስ አለው ብዬ አስባለሁ። ኦቨርኦል ግን ያው I think በኋላ እንመለስበታለን እንዳልሽው ወደ ፒፒዩ ስንመጣ። እሺ thank you so much ያ ሁላችሁንም I think ሁላችሁም የሚገባውን ጥያቄ I think የተሳተፋችሁ ይመስለኛል። ወደ ሁለተኛው ዲስከሽን ፖይንት እንሄዳለን። እንሳይት ገብታለች መሲ። ኦኬ ማገብታለች? እንሳይት ኦኬ አለች? እንሳይት ኦኬ እንሳይት ሜቢ ከሌለሽ ያወራን ያለነው አርዕስት ምንድነው? እየሰማው ነው። ኦኬ መሲ ህንጻዊት አለች መቀጠል ትችላለች። ህንጻዊት መቀጠል ትችላለች። ጥያቄው ሰምተሽ? እሺ እንዴት ናችሁ? ሰላም ናችሁ ወይ? ሶሪ ፎር ኮኔክሽን I think mental preparedness ነው ቪዲዮውን ብታጠፊ ጥሩ ነው። እኔ የምሰራበት አካባቢ ያልኛል እሷን እንዳለ ያ ቪዲዮውን አጥፊ ምናልባት ኮኔክሽን ችግር ካለ ዋው ኮኔክሽን I think ችግር ነው መሰለኝ ምናልባት በኋላ ላይ እንድትመጣ ለዚህ ሁለተኛው ጥያቄ መሄድ ይችላልሽ መሲ። ኦኬ የሁለት እየሰማንሽ አይደለም ኮኔክሽንሽ በጣም ጥሩ በጣም ያስቸገረኝ ይቅርታ ህንጻይት ምናልባት ተመልሰን እንጠይቅሻለን አንቺን። መሲ ወደ ሁለተኛው ጥያቄ ቀጥይ። ይቅርታ በጣም ኦኬ እሺ ኦኬ ሶ የሁለተኛው መወያያ አርዕስታችን ስለ ጤና ባለሙያዎች ያላቸው ግንዛቤ ላይ ነው፣ ክህሎት ላይ። እንግዲህ ባለፈው ይሄን ነገር ጤና ጥበቃ ሰዎች ባሉበት ጥያቄ ጠየቅናቸው ነበረ in terms of like ትሬኒንጎች ያሉ ስልጠናዎች በአሁን ሰዓት ላይ በቂ ናቸው ወይስ ተደራሽነታቸው አስመልክቶ ምን ይመስላል? ከዛ ባሻገር ደግሞ እንደ ጤና ባለሙያ ያሉት የአሰጣጥ ስርዓትስ ምን ይመስላል? በአሁኑ ሰዓት እናንተ ባላችሁበት ጤና ተቋም እንግዲህ የጤና ህክምና የቲም ስራ ነው። ሁሉም ጤና ባለሙያ ስልጠናው ማግኘት አለበት። ሪሶርስ በቂ ነው in terms of training ብላችሁ ታስባላችሁ የሚለው ጥያቄ ነው። ከዛ ባሻገር ፒፒኢንም በኋላ ላይ ልናነሳው እንችላለን። ምክንያቱም ስልጠናውን ስናወራ ብዙ ነገሮች አሉ ስለ ፒፒኢ ኢንክሉድድ ሊሆን ይችላልና ምናልባት የፒፒኢን ከሪሶርስ ጋር በኋላ ላይ እናነሳለን። አሁን ስፔሲፊካሊ ስልጠና ላይ ምንድነው ያለው ነገር
በቂ ነው ወይስ ጤና ባለሙያዎች በአሁኑ ሰዓት ባለው በስልጠና ላይ ኮንፊደንስ አላቸው ወይ? እኒህን አይነት ነገሮችን ነው ዲስከስ ማድረግ የምፈልገው። ምናልባት ዶክተር በረከት ምክንያቱም አንተ የምትሰራው ሞር ከኮቪድ ጋር ስለሆነ አዚስ ፖይንት ያለውን ኤክስፒሪየንስ እና የምታየው ነገር ሼር ብታደርገን ደስ ይለናል። ሚዩት ነህ። ራስን ሚዩት ስላደረግክ አንሚዩት ለማድረግ ሞክር። ቴንክ ዩ። ኦኬ አይ ቲንክ አሁን ይሰማል። ያ እሺ አመሰግናለሁ። እንደሚታወቀው እኔ ከረንትሊ እየሰራሁት ያለሁት ኮቪድ-19 ትሬኒንግ በመስጠት በሆስፒታላችን እየሰራው ነው የሚገኘውና ያው ኦልሞስት ኤፒደሚክ ፓንደሚክ ከተከሰተ ጀምሮ ባለው ታይም ከሆስፒታል ስታፎቻችን ኦልሞስት ወደ 200 ሰዎችን የሚያህል ስታፎችን አሰልጥነናል። ከትሬኒንግ አንፃር አክቹአሊ ትሬኒንግ በራሱ ዲማንዲንግ ነው። ብዙ የሚፈልጋቸው ከገንዘብም ከሎጂስቲክም አንፃር ትሬኒንግ የሚፈልገው ብዙ ነገር አለና በቂ ነው ለማለት እንኳን ይከብደናል። ከኳሊቲም አንፃር ማለት ያው we are third world country ውስጥ የምንገኝ ሐኪሞች ወይም የጤና ባለሙያዎች ነን። ከዛ አንፃር ያለውም የፔሸንት ሎድ ከፍተኛ ነው። ከዚህ አንፃር ሁሉንም የጤና ባለሙያ ትሬኒንግ ሰጥቶ ለማዳረስ ይከብዳል። ኳሊቲውም ትንሽ ከበድ ይላል። መጀመሪያ አካባቢ እንደውም የተዘጋጁ ስታንዳርድ የሆኑ ጋይድላይኖች ወይም መመሪያዎች አልነበሩም። የጤና ጥበቃ ሚኒስቴር ከጥቂት ጊዜ በፊት ነው ያወጣው ስታንዳርድ ሞጁሉን ማለት ነው። እና ከዛ በፊት ያው ያደረግን የነበረው ሌሎች ሀገሮች ሲዲሲም ሌሎችም ደብሊውኤችኦም ያወጣቸውን ጋይድላይኖች እየተመረኮዝን እና ያው ከኢንተርኔት ላይ በመናገኛቸው ሪሶርሶች ነበር ትሬኒንጎችን ስናዘጋጅ የነበረው ማለት ነው። እና ዋን ቻሌንጅ የነበረው ትሬኒንጎችን በመስጠት ረገድ ቻሌንጅ የነበረው ነገር እንደሚታወቀው ኮሮና ቫይረስ ኖቨል ኮሮና ቫይረስ ነው። ኖቨል ነው ማለት ያው the first time አሁን humanity experience ያደረገው ይሄንን ስፒሲስ ኦፍ ቫይረስ ስፔሲፊካሊ ኮቪድ-19 በተመለከተ ማለት ነው። እና ብዙ ነገሮች ገና አዲስ ነበሩ። ገና ሪሰርቾች እየተካሄዱበት ያለው ነበር እና ብዙ መረጃዎች አይገኙም ነበር ስለ ኮቪድ-19 በየጊዜው የምንሰማቸው ነገሮች አዳዲስ ነበሩ እና ኮንስታንት የሆነ ኢንፎርሜሽን ፍሎ እንዳይኖር አድርጎናል። ምክንያቱም እንደምታውቁት እንኳን ክሎሮኪን ፎስፌትን በተመለከተ ክሎሮኪን ፎስፌት መጀመሪያ አካባቢ ሲዲሲ ሪኮሜንድ አድርጎት ነበር። ከዛ በኋላ ደግሞ አይቻልም ተባለ። እንደገና ደግሞ ሪኮመንድ ተደረገ። ክሎሮኪን ፎስፌት አንቲ ኢንፍላማቶሪ ነው፣ ሜዲኬሽን ፔሸንቶች ቶሎ ሪከቨር እንዲያደርጉ ያደርጋል በሚል ማለት ነው። እና ለትሬኒንጎቹን ለመስጠት ከሚቸግሩ ነገሮች ውስጥ አንዱ ወይም ስንሰጥ ከሚያጋጥሙን ዲፊካልቲዎች አንፃር ኢንፎርሜሽኖች ኮንሲስተንት አልነበሩም። ወጥ የሆኑ ትሪትመንት ጋይድላይኖች አልነበሩም እና እሱ ነው አንደኛው ኮሮና በራሱ ኖቨል መሆኑ ኮቪድ-19 በራሱ ኖቨል መሆኑ ትሬኒንጎቻችን ኢፌክቲቭ እንዳይሆኑ አድርጎናል። ትክክለኛ የሆነ ኢንፎርሜሽን ፍሎ እንዳይኖር አድርጓል ማለት ነው። ከዛ በተጨማሪ ያው ቀደም መጀመሪያም ላይ እንደተናገርኩት ትሬኒንጎች አሁን ለሁሉም ጤና ባለሙያ ለማዳረስ አክቹአሊ ይከብዳል። ቀደም እንዳልኳችሁ ትሬኒንጎች ዲማንዲንግ ናቸው። ጊዜ ይፈልጋሉ፣ ገንዘብ ይፈልጋሉ፣ ሎጂስቲክ ይፈልጋሉ እና አፕሮፕሪየት የሆኑ ማቴሪያሎችን ይፈልጋሉ እና በእኛ ሴታፕ እነዚህ ነገሮች ለማድረግ በጣም ይከብዳል። ደግሞ ያለውን ሁሉ ሰው ለማዳረስ ሁሉም የጤና ባለሙያ ለማዳረስ ያው ለምሳሌ እኛ ላይክ 200 ሰዎችን ያሰለጠነው ዊዚን 1 ዊክ ውስጥ ነው እና በዚህ 1 ዊክ ውስጥ ከሰዓትና ጠዋት አድርገን ሁሉንም የጤና ስታፎቻችንን ወይም ባለሙያዎቻችንን ከበር ለማድረግ ሞክረናል። ነገር ግን የጊዜ እጥረት ስለነበረና ሁሉም ሰው ቶሎ አዌርነስ እንዲኖረው አስበን ስለነበረ በፈጣን ሁኔታ ነበር ያደረግነው ማለት ነው ወረርሽኙ ከተከሰተ። ምክንያቱም ሁሉንም የጤና ባለሙያዎቻችንን ለመጠቀም ስላሰብን ማለት ነው። ሶ ይህንን አስበን ጊዜው በአጭር ጊዜ ነበር ትሬኒንግ የሰጠነው እና በኋላ ሊመጣ የሚችለውን በርደንም አስበን ማለት ነው እና እንደ ሰርድ ወርልድ ካንትሪ እንደመሆናችን መጠን ደግሞ ያው ሪሶርሶች ወይም ሎጂስቲኮች ወይም በገንዘብም አንፃር አልነበሩም እና በቂ አልነበሩም። ከረንትሊ ትሬኒንጎች እንደሚታወቀው አብሯቸው ተያይዞ የሚመጣ ነገር አለ እና እሱም ችግሮች ነበሩ። በቂ ነው ማለት ግን በአጠቃላይ ሀሳቤን ለመቋጨት ያህል በቂ ነው ማለት አይቻልም። ነገር ግን ያው መንግስት የሀገራችን መንግስት የሚችለውን ያህል ያደረገ ነው ብዬ አስባለሁ። ከረንትሊ በየጊዜው የጤና ባለሙያዎቻችንም ወደ ሌላ ወደ ክልልም ወደ ፌደራልም እየሄዱ ትሬኒንግ እየወሰዱ ነው ያሉት ከረንትሊ ማለት ነው። ይሄን ይመስላል በእኛ ሆስፒታል ያለው ኤክስፒሪየንስ። ጀነራል በቂ ነው ማለት ባይቻልም ነገር ግን ርብርቦቹ
ትክክልና ተገቢ ነው ተመጣጣኝም ነው ማለት ይቻላል በቂ ነው ማለት ባልችል እንኳን ኮንፊደንትሊ ማለት ነው ቴንክ ዩ ምናልባት ከዚሁ ጋር ያይዤ የምጠይቀው እንደምናውቀው ያው ሪሶርስ በአለም ላይ ኢትዮጵያ ብቻ ሳይሆን በአለም ላይ ሪሶርስ ላይ ችግር አለ በተለይ እንደዚህ በጣም የጤና ተቋም ነው ሲስተም የሄልዝ ሲስተም ብዙ የሌለበት ሀገር ላይ ኮቪድ ምን ያህል ኢምፓክት እንደሚያደርገው we can imagine ለዛም ነው ይሄንን እኛ ፕላትፎርም ክሬት አድርገን አትሊስት ፖሲብል ሶሉሽኖች ላይ ዲስከስ እንድናደርግ የተፈለገውና ይሄንን ቶፒክ ባይዘወይ ባለፈው ዛሬ 2 ሳምንትም አንስተን ነበር ስልጠናን አስመልክቶና ምናልባት አንተ እንዳንተ ፕራክቲስ ቢኮዝ ባለበትም ሄልዝ ፋሲሊቲ እዚህ ነገር ላይ ስለምትሰራ ጤና ባለሙያዎች በራሳቸው ምን ማድረግ አለባቸው አንዱ ሪኮመንዴሽን የነበረው ምንድነው ከጤና ጥበቃ ራሱ ጤና ባለሙያ ማድረግ አለበት ራሱ ማዘጋጀት አለበት ምክንያቱም ጤና ጥበቃ ሚኒስቴር ጠብቀን ስልጠና ምን ጠብቅ ሆነ በትራዲሽናል ዌይ በጣም ጊዜ ሊፈጅብን ይችላልና ራሳቸውን አፕዴት ከማድረግ አንፃር ምክንያቱም ብዙ ኢንፎርሜሽኖች አሉ በአሁን ሰዓት ላይና በዛስ ነገር ላይ ምክንያቱም ይሄ very important you know ታስክ ስለሆነ at this point ምንድነው ማድረግ ያለባቸው ምናልባት ያለም ኤክስፒሪየንስ ካለ ከዚህ ጋር ያይዘ ብትነግረኝ ኦኬ እሺ ቴንክ ዩ መሰረት ያው እንደሚታወቀው የጤና ባለሙያ ባይኒሚስ ሁሌ ራሱን አፕዴት እንዲያደርግ ከሚጠበቅበት የፊልድ አይነቶች ውስጥ ወይም የሥራ አይነቶች ውስጥ አንዱ ነውና ሁሌም ሐኪሞች የጤና ባለሙያዎች ነርሶች ሁሉም ራሳቸውን አፕዴት እንዲያደርጉ ይመከራል በህክምናም ነገሮች በየጊዜው ተለዋዋጭ ናቸው አዳዲስ ፋይንዲንጎች አዳዲስ መረጃዎች አዳዲስ መድኃኒቶች አዳዲስ የምርመራ መሳሪያዎች በየጊዜው ይፈጠራሉና በህክምናው ህብረተሰብ ዘንድ it is a must ራስን አፕዴት ማድረግ ማለት ነውና ያ በፊት የምናደርገው የነበረ ፕራክቲስ ነውና ስፔሲፊካሊ ሁለት ነገሮችን ሰጀስት ማድረግ ፈልጋለሁ የመጀመሪያው ሰልፍ ኢኒሺዬቲቭ የጤና ባለሙያው ሊወስድ ይገባል ብዬ አስባለሁ እኛም ያደረግነው በኔ ሆስፒታል ወይም እኔ በመመራው ኮቪድ ፎካል ቲም ሊደር ነኝ እና መጀመሪያ ያደረኩት እኛም ያደረግነው ነገር ምንድነው በኔክስት በዞን ደረጃ ስልጠናው እንዲመጣ አልጠበቅንም በክልል ደረጃ ስልጠናው እንዲመጣ አልጠበቅንም ወይም በፌደራል ደረጃ ለኛ ኦፖርቹኒቲው እንዲመጣ አልጠበቅንም ጀስት እኔ ትሬን አደረኩኝ ክልል ላይ ዜን ቀጥታ ወደ ሆስፒታል ሌቭል መጥቼ ነው ትሬኒንጉ መስጠት የጀመርኩት ማለት ነው ዞንም መጥቶ ትሬኒንግ እስከሚሰጠን አልጠበቅንም ማለት ነውና ኦሬዲ እኛ ኦሬዲ ስታፎቻችንን ስልጠና ከሰጠን በኋላ ነው ዞኑ ስታፎች እንፈልጋለን እና ሰለጠን እንፈልጋለን ብሎ የመጣው ማለት ነው ሶ በዚህ ደረጃ ሰልፍ ኢኒሺዬቲቭን ወስደን ነበር ስለዛ ልክ እንደኔ ሌሎችም የጤና ባለሙያዎች በየቦታው በኢትዮጵያ ውስጥ የሚገኙ የሚያቋትን ዕውቀት ጀስት ራሳቸውንም አፕዴት በማድረግ ሰልፍ ኢኒሺዬቲቭን መውሰድ ይኖርብናል ብዬ አስባለሁ ሶ መንግስትንም መጠበቅ አይገባንም ሌሎችም ኦፊሻሎችን መጠበቅ አይገባንም we should start our efforts በራሳችን ማለት ነው ከዛ ባለፈ ሪኮመንድ ማደርገው ራስን አፕዴት ማድረግ ግልጽ ነው በቃ ይሄ ትሬኒንጎቻችንን ስንሰጥ እስካሁን የተሰጠው ነገር በቂ እንዳልሆነ ነው እየነገርን ትሬኒንግ ስንሰጣቸው የነበረው ማለት ነው ሶ እስካሁን የሚታወቀው በጣም ትንሽ ነገር ነው ስለዚህ በየቀኑ አዳዲስ መረጃዎች ይወጣሉ ገና ሴትል አላደረገም የኮሮና ነገር ማለት ነው ላይክ ገና ነውና ራሳችሁን አፕዴት አድርጉ እያለን እንመክራለን እንደዚህ አይነት ፕላትፎርሞችንም የራሳችን ቴሌግራም ቻናል አለን መረጃዎችን የምንቀያየርበትም አለ እንደ ሆስፒታልም ጭምር ማለት ነውና ራሳችን የጤና ባለሙያዎች ጀነራል ሪኮመንዴሽን ሁሌም በየቀኑ ራሳችንን ከኢንፎርሜሽን ዘመኑ የግሎባላይዜሽን ነው የመረጃ ዘመን ነው ሶ ኢንፎርሜሽኖቻችንን በመሰብሰብ ራሳችንን አፕዴት እናደርግ ማለት ነው የምፈልገው ምንም ጥያቄ የለውም አፕዴት ማድረግ ራስን it's very important እሺ ቴንክ ዩ ዶክተር በረከት ምናልባት ወደ ዶክተር የማነ ሄዳለሁ ዶክተር የማነ አለ ዶክተር የማነ I think ሚት ያደረገ ይመስለኛል ዶክተር የማነ ኦኬ ዶክተር የማነ ከሌለ ዶክተር ሰላማዊት ከስልጠና አንፃር ያለውን ነገር ብታስረጅን እንደገና አንቺ በተለይ ባለሽበት ሄልዝ ፋሲሊቲ እንደገና ደግሞ የሴቶች ነው የህክምና ባለሙያዎች ነው ቦርድ ሜምበር እንደመሆንሽ መጠን ያየሻቸው ተሞክሮች ይኖራሉና ለዛም ሼር ታደርጊኝ ጥሩ ነው ያንን ነው ማለት አመሰግናለሁ መሲ በግራውንድ ላይ ያለውን ነገር ዶክተር በረከት ኤክስፕሌን ለማድረግ ሞክሯል ብዙ ኤምፓቲሶችን ወደ ሄልዝ ፕሮፌሽናል የገፋ ነው አይነት ስሜት ተሰምቶኛልና እኔ ማተኮር የምፈልገው ሲስተሙ ሊወስደው የሚገባውን ሬስፖንሲቢሊቲ ነው
እንደ ጤና ባለሙያ እኛ ሜዲካል ስኩል ውስጥ ባለፍንበት የጤና ትምህርት ውስጥ እናውቀዋለን ራሳችን አፕዴት ማድረግ እንዳለብን ብዙ ኢኒሺዬቲቭ ራሳችን መውሰድ እንዳለብን ግን when it comes to a pandemic ሲስተማቲክ የሆነ ሄልዝ ፕሮፌሽናሎችን ካፓሲቲ በደንብ ቢልድ ሊያደርግ የሚችል ስርዓት ያስፈልገናል which is expect የምናደርገው ሊመራን የሚገባው አካል አለ የጤና ጥበቃ ሚኒስቴር ሶ ከሱ ጀምሮ ታቻለው መዋቅሩ ወይም አሰራሩ እንደዚህ አይነት ክራይሲስ ሲከሰት ፓንደሚክ ሲከሰት ተዘጋጅቶ በደንብ ስትራቴጂክሊ coordinated synchronized ሆኖ እንዲያሰለጥኑ ወይም ደግሞ ወደ ባለሙያው እንዲደርሱ እንፈልጋለን የኛ ኢኒሺዬቲቭ ኢንዲቪጁዋሊ የምንወስደው ኢኒሺዬቲቭ እንዳለ ሆኖ ብዙ ነገር ኢንስቲቱሽናላይዝ ሲደረግ ሲስተማታይዝ ሲደረግ ኤፌክቲቭ የመሆን እንትኑ ከፍተኛ ነው የሚሆነው ወይም ውጤቱ በደንብ አምፕሊፋይድ የሚሆነው በሲስተም ሲመራ ነው ሶ መጀመሪያ አካባቢ ላይ የኦንላይን ትሬኒንግ ይሰጥ ነበር ምክንያቱም አሁን ባለው ሰዓት ካለን ሎጂስቲክ እንደዚህ አቅርቦት አንፃር ጤና ባለሙያዎችን ከስራ ቦታቸው የተሰበሰበ ስልጠና መስጠት ባይቻልም እንኳን ኦንላይን ትሬኒንጎች ይሰጡ ነበር ለመድረስ ተለያዩ ሩቅ ቦታ ያሉ ሕክምና ባለሙያዎችን ለመድረስ ጥረት እየተደረገ ነበር ግን still አሁንም ትሬኒንግም ላይ ያለው ክፍተት የመጣው በፊትም ጀምረን ስንጠይቀው የነበረው የጤና ሲስተሙ ስርዓቱ አመርቂ ስላልነበር በተደራጀ ሁኔታ የካፓሲቲ ቢልዲንግ ያንድ ወቅት ስራ ብቻ አይደለም አክቹሊ አሁን ፓንደሚክ ስለመጣ ቶሎ ለድረስ የሚሆንም ነገር አለ ግን እንደዚህ አይነት ሲስተማችን ጤና ባለሙያዎችን የማብቃት ጤና ባለሙያዎችን በሚፈለገው መጠን እነሱን የማዘጋጀት ሪስፖንሲቢሊቲ ጤና ባለሙያው በራሱ ከሚወስደው በተሻለ ሁኔታ ሲስተማታይዝድ እና ኢንስቲቱሽናላይዝድ ቢደረግ ጥሩ ኢምፓክት ይኖራል ብዬ አስባለሁ ሶ ያስተዋልኩት ነገርም ይሄ ነው we have seen many health professionals ዶክተር በረከት እንደገለጸው በራሳቸው በጣም ጥሩ ኢኒሺዬቲቭ ወስደው ምክንያቱም ግራውንድ ላይ ያለው ነገር ስለምናውቅ ማለት ነው ግን ደግሞ I would prefer to see the responsible body ይሄንን ነገር sort out አድርጎ ባለሙያዎች ተገቢውን የሆነ ስልጠና እንዲደርሳቸው novel virus በየጊዜው ጋይድላይን አንድ ጤና ተቋም ላይ was that able ይሄ እንደዚህ አይነት ነገሮች መምጣት የነበራቸው ትሬኒንጎቹ ጋይድላይን ነው አትሊስት ይሄ መስመሩ መከፈት ያለበት ከላይ ጤና ጥበቃ ሚኒስቴር ጀምሮ በመዋቅር ስር ባሉ የጤና ሲስተሞች ነው so from my reflection observation ምንድነው ያ ነገር በደንብ ይሰራበት አይደለም ያው ምክንያቶች መደደር እንችላለን ኤክስኪውዝ መስጠት እንችላለን ያለን ጤና ሲስተም ልክ አይደለም ኢኮኖሚ ችግር አለብን we can help system we can mention ብዙ ነገሮች ግን and despite the excuse I don't think appropriate የሆነ ስልጠና እሱ መበተንም አይደለም this is a progress vision በመስጠት ሲስተሙ ብዙ የተጠናከረ ነገር እየሰጠ ነው አላሰብም thank you መሲ ወደ አንቺ ኦኬ ምናልባት ዶክተር የማነ ካለ በዚህ ጉዳይ ላይ የምትለው ነገር ካለ ስልጠናን አስመልክቶ ቅድም አልነበርክምና አለ ዶክተር የማነ አሎ ይሰማል ያ thank you for giving me another chance training በተመለከተ I think ዶክተር በረከት ያለው health professional ራሱን አፕዴት የማድረግ እንግዲህ ኮሮና ቫይረስ is the best example በየቀኑ በየሳምንቱ there are new evidences coming ከዚህ በላይ ራሳችን አፕዴት እንድናደርግ የሚያርገን ነገር የለም እንደ ዩኒቨርሲቲ ኦር እንደ ትሪትመንት ሴንተር እኛ ያደረግነው ምንድነው መጀመሪያ አካባቢ ክሪቲካል ኬር ከፓውለት አንድ ክሪቲካል ኬር and anesthesiologist started training እንዲሰጥ አድርገናል this is initiative of our school and the individuals over there ከዛ በኋላ ሪፍሬሸር ትሬኒንግ ለስፔሻሊ እነዚህ ሰፖርቲቭ ስታፎች እንዲሰጥ አድርገናል ከዛም በላይ ኢንስቲቱሽናል አዚድ ሆነ ያገኘሁት የጤና ጥበቃ ኦንላይን አፕሊኬሽን አላቸው ትሬኒንግ የውታችሁ መውሰድ የምትችሉበት አለ ግን ትሬኒንግ አሁን ሜቢ ስቲሙሌተር ትሬኒንግ ነው በቂ ነው ወይ የሚለው እኔ ትንሽ ኮሜንት ማድረግው ኮቪድ ሲመጣ is real pandemic a real threat so attrition rate ሊጨምር ይችላል
ይሄ ፖሲብል አትሪሽን መቀነስ ይቻላል ብዬ የማስበው ኢቲክስ ላይ የምንሰጠው ትሬኒንግ ላይ የተጠቀመው ስፔሻሊ ፓንደሚክስ ኢቲክስ ምንለው የራሱ ባለ ትልቅ መጽሐፍ አለ ትልቅ ፕሮፌሽናል ላይፍ what is their real responsibility ትንሽ ላክ ምናርክ ይመስለኛል እና ዶክተር ሰላማዊት ያለችው ፕሮፌሽናል በሆነ መንገድ ስፔሻሊ መጀመሪያ አካባቢ ትሬኒንግ ለኢትዮጵያን ሜዲካል አሶሲዬሽን ተሰጥቷል አልሰምቼ ነበር አይ ኖ ሲንግል ትሬኒንግ ምንም ሲንግል ትሬኒንግ አላውቅም ፌደራል ሚኒስትሪ ኦፍ ሄልዝ ኢትዮጵያን ሜዲካል አሶሲዬሽን ዴሊቨር ትሬኒንግ አላውቅም የWHO ፕሬዲክሽን እንደሚያሳየው የሚቆይ ነው ሁሉም ሄልዝ ፕሮፌሽናል are not supposed to join ግን ሪፍሬሸር ትሬኒንግ ምንለው አለ ስፔሻሊ ሳይኮሎጂካል ኢምፓክት ኦር ሪዲነስ እና ፖሲብል ቦርን አውት የሚቀንስልን ትሬኒንግ በመስጠት በኩል ትንሽ ክፍተት ይታየኛል ይሄ ነው ማለት ነው Okay, thank you very much, Dr. Emane. I think አንድ መልእክት ላስተላልፍ ነው ኳላ ባክግራውንድ እንትን የከፈተ ሰው ካለ ባካችሁን ሚውት ለማድረግ ሞክሩልን ምክንያቱም ኢኮ እየሰማን ስለሆነ ማለት ነው thank you መሲ መቀጠል ትችላለሽ እሺ thank you ዶክተር የማነ ምናልባት I don't know ፍጹም ካለ ስልጣናን አስመልክቶ ያለ ሐሳብ ምንድነው ስልጣናዎች ተደራሽነት አላቸው ወይ ጤና ባለሙያ ያገኛለው ስልጣና ምክንያቱም ብዙ ጊዜ ፌስቡክ ፔጅ ላይ የምጽፋቸው ነገሮች አሉ በርግጥ በአሁን ሰዓት እንደምናቀው ኮቪድን ትሬኒንግ ኢቭን እኔ እንኳን ባለውበት ሀገር በጣም ብዙ ገንዘብና ብዙ ጊዜ እየፈለገ ያለ ነው ኢቭን እንኳን ፓንደሚኩም አሁን እኔ ያለውበት ቦታ ያለቀ ነው ማለት ምንድነው ሞር ሪከቨር ያደረግን ብዙ ነገሮች ከሎክዳውን እየወጣን ነውና በዚህ ብቻ የሚያበቃ አይመስለኝም ምክንያቱም ስልጣናዎች በጣም ቀጣይነት አላቸው ምክንያቱም ኢቭን ኢምፓክቱን አናቀም ኢምፓክቱ ላይ ያለው ሳይኮሎጂካሊ ሊሆን ይችላል ብዙ ነገሮች አሉና እኔም ኦብዘርቭ እንዳደረኩት በጣም ኮስቲ ነው በእኛ ሀገር ደግሞ ባለን አቅምና ባለን ቴክኖሎጂ ባለን ነው ዝግጁነት ይከብዳል ግን ዋናው እዚህ ኮንቨርሴሽናችን ፎከስ ማድረግ የምንፈልገው ጤና ባለሙያው ምን ማድረግ አለበት በተነሳሽነት ጤና ጥበቃ ሚኒስቴር ምን ማድረግ አለበት ተደራሽነትን አስመልክቶ ቅድም ዶክተር የማነ እንዳልከው አለ ልክ ነው እኛም ሰምተናል ብዙ ትሬኒንጎች ኦንላይን ይሰጣሉ ያ ኦንላይን የሚያገኘው ከተማ ያለ ሰው ነው ብዙ ጤና ባለሙያዎች ኢንተርኔት የሌላቸው አሉ ስልክ የሌላቸው አሉ ምናቀው ነው በተለይ ወደ ገጠሩ ስንሄድ ማለት ነውና እነሱንም ያካትታል ምክንያቱም ኮቪድ አዲስ አበባ ብቻ አይደለም ያለውና ስርጭቱ እንደምናቀው ነው ምን እንደሚሆንም ስለማናቅ እነዚህንም አገናኝተን ዲስከስ ብናደርግ ጥሩ ነው ምናልባት ፍጹም አንተ በጣም በዚህ ጉዳይ ላይ በጣም ተሳተፋለ ብዙ ነገሮች ትጽፋለ ያሉትን ነገሮች እኔ እንዳው ስለምታቅ ምናልባት ላንተ ፍሎሩን ብለቅልና ዲስከስ ነው ብታደርግ ደስ ይለኛል ቴንክ ዩ መሲ ያው ስለ ስልጣናው ያነሳሽውን ነገር ባይዘ አሁን ጥሩ እንቅስቃሴዎች ጤና ጥበቃና ኤፒኤችአይ እየሰሩ ነው እኔ ራሴ ምንም አይነት ያው ኦንላይን ሰው ማንኛውም ጤና ባለሙያ ራሱን አፕዴት ማድረግ ስላለበት እኔም ራሴን አፕዴት በማድረግ ነው እንጂ ስፔሻል ትሬኒንግ ወስጄ አይደለምና በዚህ አጋጣሚ በቀርፊኬሽን በአዲስ አበባ ጤና ቢሮ በኩል ተለቆ ነበርና እሱን ዳውንሎድ አድርጌ በሱ ሙሉ በዛ አፕሊኬሽን ስለ ኮሮና እና ማኔጅመንት አፕሊኬሽን ስልጣና ወስጃለሁ አፕሊኬሽኑ በጣም ቀላል ነው አውት ኦፍ ኢንተርኔት ሰርቪስ ባለበት ቦታ ራሱ እንትን ማለት እንችላለን ያንን እያየን ደስ ይላል ፍሎው ራሱና ሰርቬንትን ይላል ኢንትሮዲዩስ ያደርጋል ከዛ በኋላ ሰርቬላንስ ይላል ከዛ በኋላ ፕሪቬንሽን ይላል ከዛ በኋላ ስለ ትሪትመንት ሴንተሩ ነው የሚነግረን ይሄ this is one step በቃ one step ahead መሄድ ያለብን ነገር ይሄንን ፕላትፎርም ክሬት ማስደረግ ማለት ትልቅ ነገር ነው ለምን previously እንዲ ኦርጋናይዝድ አልነበረም ተዘም ይላችሁ ከሆነ የመጀመሪያ ኬዝም ሲመጣ ኤካኮተሪ ያሉት ቻይና ሄዶ ኤክስፒሪየንስ ወስደው አይደለም just ባለው ኮንዲሽን ኢንፎርሜሽኑን አግኝተው እንዴት ነው ማኔጅ ማድረግ ያለብን በሚለው ዳይሬክት ፌስ አርገውት ኬዙን በጣም በሚገርም ሁኔታ እንዳውም ካየን ኮቪድ አሁን ለምሳሌ ከሌላ ኤሰንሻል ሰርቪስ ከሚሰጡት እዛው ከትሪትመንት ሴንተር እስከዛሬ ባለኝ ኢንፎርሜሽን እኔ አንድ ሰው ብቻ ነው ፖዚቲቭ የሆነውና ይሄ ትልቅ ስለ ኢንፌክሽን ፕሪቬንሽኑም ስለምኑ ያለው ሬዲነስ ነውና ግዴታ ስልጠና ሲባል
በአካል ተገናኝቶ የሚለው ባይዞ የኛ ሀገር ካልቸሩ መቀየር አለበት። ሁሌኛ ስልጠና የምናውቀው በአካል ግዴታ ተገናኝቶ ሰው ሻይ ቡና ተባብሎ ተጨባብጦ አጨብጭቦ ካልሆነ ስብሰባ የሰለጠነም አይመስለውም እና ይሄንን አንድ ዋን ስቴፕ አሄድ ካልቸራችንንም የቀየረ ይመስለኛል። ቢኮዝ ካያችሁት ኦንላይን ትሬኒንጎች አሉ፣ ኦንላይን ሚቲንጎች አሉ። ቀደማውን ዶክተርም ያለው ምንድነው ኮንሰርኑ ሁሉም ቦታ ተደራሽ አይደለም ነው ኢንተርኔት። ይሄ ኮንሰርን እንዳለ ሆኖ ግን እንደኔ ሪኮመንድ ማደርገው ያው በቃ ኢንስቲትዩሽን አካባቢ ያሉትና ሆስፒታል አካባቢ ያሉት ኤክሴፕት ሬር የሆኑ ገጠር ሆኖ ሆስፒታል ሆኖ በኩራዝ የሚያከማል አይደለም በዚህ ከረንት ሲቹዌሽን እና ባላቸው ኮንዲሽን ይሄንን ኢንፎርሜሽን ለባለሙያዎቻቸው የማዳረስ እና ሼር የማድረግ ግዴታ አለባቸው። እና ለምሳሌ በጤና ፋሲሊቲ ሄልዝ ሴንተር ውስጥ ነው ያለው አዲስ አበባ ትሬኒንግ ጤና ቢሮ ወይ ጤና ጥበቃ ጠርቶ አልሰጣቸውም፣ ግን ሰሞኑን ትሬኒንግ እየሰጠን ነው በኤሴንሻል ሰርቪስ እና በራስ የተነሳሽነት ማለት ነው በማተርኒቲ ኬር እና እንዲሁም በኮቪድ ፕሪቬንሽን ዙሪያ በራስ የተነሳሽነት ከስራ ባልደረባዬ ጋር በመሆን ማተርኒቲ ኬር ስለ አንዳንድ ኤሴንሻል ሰርቪሶችን በዛው ጋር እያይዘን በዛው መስጠት እንችላለን ባለንበት ሴታፕ እና ግዴታ ጤና ጥበቃ ምናምን ሳይሆን እኔ የተማርኩትና ኦንላይን ማዳረስ ይቻላል ነውና ስልጣና ላይ በቅርብ ነው። ይሄንን ግን ፕላትፎርምም ክሬት የተደረገው በቅርብ ነው፣ ከዚህ በፊት አልነበረም። እንዲህ አይነት ኤክስፒሪየንሶች ሼር መደረግ አለባቸው። I have an information currently ማለት ነው ትሪትመንት ሴንተር ላይ ነፍሰ ጡር በፖዚቲቭ ሆና ብትመጣ ምን ማድረግ እንዳለብኝ በተሰጣን ሂጄ በጤና ጥበቃ ወይ በእንትን ሳይሆን በኦንላይን ፕላትፎርም በእነሱ አፕሊኬሽን ኢንፎርሜሽን አለ currently ማለት ነውና በስልጠና በኩል በቅርቡ የተደረገው ጥሩ ኢንካሬጂንግ ነው ብዬ ነው የምወስደው። ኦኬ ቴንክ ዩ ፍጹም። ምናልባት ጻዊት አለች መስዬ አስተያየት መስጠት የምትፈልግ ከሆነ ኦኬ ጻዊት አለች ግን I don't know for some reason እንትን እያለች አይደለም። ኦኬ ቤዛዊት ሳለች እሺ ሃይ ሁለት ነጥቦች ላይ መናገር ፈልጋለሁኝ። የመጀመሪያው ኤማ ትሬኒንግ ነው አሁን currently ኮንዳክት እየተደረገ ያሉ ትሬኒንጎችን እና በጣም ብዙ ዩኒቨርሲቲዎች ላይ በአሁኑ ሰዓት ትሬኒንጎች እየተካሄዱ ነው። ከተለያዩ በአቅራቢያ ካሉ ጤና ጣቢያዎችና ዲስትሪክት ሆስፒታሎች የመጡ ባለሙያዎች ናቸው ትሬኒንግ እየወሰዱ ያሉት። ስፔሻሊ ደሴ ላይ ፈርስት ራውንድ ቲኦቲ ትሬኒንጎች ነበሩ። ሰከንድ ራውንድ ደግሞ አሁን ኮንዳክት እየተደረገ ነው። ሜጀር ሳይት ሊሆኑ ይችላሉ ወይም ወደፊት ከረንትሊ ካለው ትሪትመንት ሴንተር ውጪ ሌላ ሳይቶች ሊሆኑ ይችላሉ የሚባሉት ላይ ትሬኒንግ እየተሰጠ ነው። ምናልባት ለወደፊት እንደ አይዲያ ስፔሻሊ ሪሞት ሳይቶች ለሚባሉት እንደ ፎካል ፐርሰን እንደ አይፒሲ ስፔሻሊ አንድ ሰው በደንብ በጣም ከብዙ ጤና ጣቢያዎች ላይ አትሊስት አንድ ሰው በደንብ ፕሮፐርሊ ትሬኒንጉን ከወሰደ ሄዶ በሚሰራበት ጤና ጣቢያዎች ላይ ሜንተርሺፕ እና ኦንሳይት ኦሪንቴሽን በእነዚህ ቶፒኮች ላይ ቢሰጣቸው ዌል ኦሪየንትድ ሆኖ አትሊስት ኢንፌክሽን ፕሪቨንሽኑን እንዴት አድርገው መከላከል እንዳለባቸው፣ እንዴት ሪፖርት ማድረግ እንዳለባቸው፣ እንዴት ትሬስ ማድረግ እንዳለባቸው አዌርነሱ ይፈጠራልና አይ ቲንክ ሁሉንም ቦታ ማዳረሱ ላይ በጣም ቢሰራበት ከተወሰነ ቦታ ላይ አይ ቲንክ ከአንድ ቦታ ብዙ ሰው ከማሰልጠን ይልቅ ስፔሲፊክሊ ከተወሰኑ ሳይቶች አሁን ለምሳሌ ደቦሎስ 150 አካባቢ ፋሲሊቲዎች አሉና ከነዚህ ፋሲሊቲዎች የተወሰነ ሰው ፎካል ፐርሰን ብለን መርጠን በደንብ ስፔሲፊክሊ ቲኦቲም ሆነ ቢሰጣቸው ከዛ በኋላ እነሱ ደግሞ በየሄዱበት በየፋሲሊቲያቸው ኦሪንቴሽን ቢሰጡ ሞር ተደራሽነቱን ይጨምራል ብዬ አስባለሁ። ኦቨርኦል ይሄው ነው። Thank you very much Dr. ቤዛዊት። ኦኬ አሁን ከዚህ በመቀጠል ሶስተኛውን ጥያቄ አቀርብላችኋለሁ። ጥያቄው ትንሽ ላይክ ፒፒኢ ሾርቴጅንም የተለያዩ አይነት ኢንፎርሜሽኖችን ይመለከታል። የጤና ባለሙያዎች ለኮሮና የሚጋለጡበት ምክንያት ምንድነው? ለምን በኮሮና ይጋለጣሉና
የትኛው አካባቢ ነው በብዛት የጤና ባለሙያ እየተጠቃ ያለው ማለት ነው በአሁን ሰዓት ላይ? በዚህ ጉዳይ ላይ ዶክተር በረከት የራስን ሐሳብ እንድትሰጥ እድሉን ላንተ ሰጣለሁ። Thank you. I think mute ያደረክ ይመስለኛል ራስህ። Okay. I hope አሁን በደንብ ይሰማል። Yes, በደንብ ይሰማል። መቀጠል ይችላል። So የትኛው የጤና ባለሙያ ነው በየትኛው ሁኔታ ላይ ነው ሊጋለጥ የሚችለው የሚለው ነገር ለማውራት ያህል ያው እንደሚታወቀው currently በሆስፒታሎች ወይም በሌሎች የከተማ መውጫና መግቢያ ቦታዎች ስክሪኒንግ አክቲቪቲዎች ይካሄዳሉና ሞር ተጋላጭ የሚሆነው እኛ ላይክ ኖርማሊ የሚደረገው አንድ ሆስፒታል ወይም የሄልዝ ፋሲሊቲ ላይ አንድ ታካሚ ሲመጣ መጀመሪያ በር ላይ ስክሪን ይደረጋል፣ ቴምፕሬቸሩ ይወሰዳል፣ ሌሎችም ፎርማቶች አሉ የሚሞሉ አሉ፣ ሲምፕተም መኖሩን፣ ሳል፣ ሌሎችም ትኩሳት ምልክቶች መኖራቸውን ስክሪን ይደረጋል። ከዛ በኋላ ኦፒዲ ወይም አውት ፔሸንት ዲፓርትመንት ወደሚባለው ወይም ከዛም በፊት ትራያጅ ወደሚባል ኤሪያ ይገባል እና እዚህ ቦታ ብዙ ጊዜ የሚጋለጡ የጤና ባለሙያዎች ስፔሲፊካሊ በየትኛው ቦታ ነው ብንል እዚህ ስክሪኒንግ ላይ የሚሰሩና በመቀጠልም ትራያጅ ላይ በሚሰሩ ወይም በሽተኞችን በመለያ በሚባለው የጤና ተቋም ክፍል ላይ የሚሰሩት ናቸው። ከዛም ባለፈ ኦፒዲ ላይ የምንለው ወይም አውት ፔሸንት ዲፓርትመንት የምንለው ወይም አንድ ታካሚ ለመታከም ወደ መጀመሪያ አንድ ሆስፒታል ግቢ ውስጥ ወይም የጤና ሕክምና ውስጥ ወይም ተቋም ውስጥ ሲገባ መጀመሪያ ወደሚሄድበት ክፍል ላይ የመጋለጥ ጤና ባለሙያዎች በዚህ ቦታ ላይ የፔሸንቶች ስታተስ ወይም የሚመጡት የታካሚዎች የህሙማን ስታተስ ስለማይታወቅ ወይም ያሉበት ሁኔታ ስለማይታወቅ የመጋለጥ አቅማቸው ከፍተኛ ነው ማለት ነው። ከዛም በተጨማሪ በድንገተኛ ክፍሎች ላይ ድንገተኛ ሕክምና ብዙ ጊዜ ስክሪኒንግ ወይም ትራያጅ የምንለውንም ቦታ አልፎ ነው የህይወት አድን እንቅስቃሴ ስለሆነ የሚደረግለት ወይም ሕክምና ስለሆነ የሚደረግለት እነዚህንም ኤሪያዎች አልፎ ነው ባይፓስ አድርጎ ነው የሚመጣውና በዚህም ቦታ ላይ ያሉ የጤና ባለሙያዎች የተጋለጡ ናቸው ማለት ነው። ስለዛ ሜጀርሊ በአንድ የጤና ተቋም ውስጥ ከጥበቃ ጀምሮ በር ላይ ከሚኖሩት ጀምሮ ከዛ ኦፒዲ ላይ ወይም የተመላላሽ ሕክምና ክፍል እንዲሁም የድንገተኛ ሕክምና ክፍል ላይ የሚሰሩ የጤና ባለሙያዎች ከሌላው በተለየ ሁኔታ የመጋለጥ አቅም አላቸው ማለት ነው። ወይም ሪስኩ ከፍተኛ ነው እነሱ ላይ ለማለት ነው። አመሰግናለሁ። Thank you very much. ዶክተር ፍጹም በዚህ ላይ እስቲ አስተያየትህን ስጥ እና በምን አይነት መልኩ ለኮሮና በሽታ የህክምና ባለሙያዎች ይጋለጣሉ? ተጋላጭነታቸውን ከመቀነስ አንፃርስ ምን እየተደረገ ነው በመንግስት በኩል እና የምታውቁት ኢንፎርሜሽን ካለ እንድታጋሩን ነው። በተጨማሪ ደግሞ ምን ቢደረግ መከላከል ይችላሉ ራሳቸውን? Thank you. አመሰግናለሁ። እኔ ማን ነው ማለት በምን አይነት ሁኔታ ነው ተጋላጭ እየሆነ ያለው ሲባል ማወቅ ያለብንና ማየት ያለብን ዳታ ይመስለኛል። እነዚህ ናቸው ወይ ደግሞ እነዚህ ተጋላጭ ናቸው ወይ ደግሞ እነዚህ ተጋላጭ አይደሉም ከማለታችን በፊት እንደኔ ያው ወንድሜም ዶክተር በረከትም ተናግሮታል። every front line at first ከህብረተሰቡ መጀመሪያ ኮንታክት የሚያደርጓቸው ከጥበቃ ጀምሮ በጤና ተቋም ያሉት ሁሉም ጤና ባለሙያ ተጋላጭ ናቸው ብዬ ነው የማስበው። ለምን አሁን ያለው ፋክት ነው to tell you እዚያው ለምሳሌ እኛ ጎረቤት ያለው አንድ ጤና ጣቢያ በነግረ ካርድ ቤት ነው። ካርድ መጀመሪያ እንግዲህ ካርድ የምታወጣ ፈርስት ከትራያጅ በፊት ካርድ ዲስትሪቢዩት የምታደርግ ናትና ካርድ ዲስትሪቢዩት የምታደርገው ተያዘች እና አሁን እንግዲህ ኳራንቲን የሚደረገው ማለት ነው ሁሉም ኦፒዲ ላይ ያለው ካርድ ወስደው የሚሰጧቸው ያቺ ካርድ ቤት ሰራተኛ ስለሆነች ዲስትሪቢዩት ታደርጋለች ማለት ነውና ያለው ሪያሊቲ ይሄ ነው ፋክቱ ማለት ነውና ሌላው ቢቀር አሁንም የሆነ ያለው ነገር የሚገርማችሁ አንድ ኦፕሬሽን ሰርታ ወይ ደግሞ አንድ ፔሸንት እንትን ብለ ዋርድ ውስጥ አድሚት ከሆኑ በኋላ ሬር የሆኑ ስፔሻሊስት ሐኪሞቻችን ሰልፍ ኳራንቲን አድቫይስ እየተደረጉ ያለበት ሪያሊቲ እና ኮንዲሽን ያለው ይሄ ምን ነው የሚያሳየው ኤቭሪባዲ ኢዝ አት ሪስክ ማለት ነው። ሁሉም ጤና ባለሙያ የተባለ ሰፖርቲንግ ስታፍም ይሁን
ሐኪምም ይሁን ሁሉም ምንም አሲምፕቶማቲክ ሆኖ ክሊያንቶቿን ባይዘ ሲምፕቶማቲክ ሆኖ ምን ብሎ አይደለም አሁን ያያችሁት እንዳላችሁት ሪፖርት ላይ ዴዝ ነው በብዛት እየተገኘ ያለውና ኤቭሪ ኢምፔሸንት ቴስት ቢደረግ ፖዚቲቭ የመሆን ቻንሱ በጣም ሃይ በመሆኑ ነውና ያያየነው ነው ፋክቱ ማለት ነው ስለዚህ ሁሉም ፍሮንት ላይን ሁሉም ጤና ባለሙያ ዳታውን ብናየው አሁን የፖዚቲቭ የሆኑ ተባሱ ሄልዝ ፕሮፌሽናልስ አሁን መንግስት በቅርቡ ይፋ ያደረገው 97ቱ ከዛ ውስጥ ብታዩ አሁን ማን ነው አትሊስት ብትሉ you have no idea እህታቸው ራሱ እዚህ ውስጥ አለችና she was treated and recover አድርጋ ነው የተመለሰችው እዚህ ጋር አነስቴዚያ ፕሮፌሽናል ናትና በጣም በማታምኑት ሁኔታ ነው ጤና ባለሙያዎቻችን ኤክስፖዝድ እና ፖዚቲቭ እየሆኑ ያሉት ስለዚህ ከዛ ተነስቶ ገቨርንመንት ምን ማድረግ አለበት ለሚለው ቢኒ ለጠየቅ ጀስት በቃ አሁን ያለፉትን ዳታዎች ማየት አለበት ማን ነው አትፍሮንት የሚለውና ሁሌ እኛ በጥቅምና በመናምን ይሄውን ተጋላጭነት ሲባል ተጋላጭነት በየቀኑ አንዳንድ ሺህ ብር እንዲከፍሉን አይደለም እኛ የምንጠይቀው ተጋላጭ መሆናችንን ዳታዎቹን አይተዋም ነው አትሊስት ኢኩዊፕመንት እና ሰፕላይ ለነዚህ ባለሙያዎች መንግስት ከቻለ አይ ዶንት በቃ እኔ አሁን ለምሳሌ ከራሴ ቪዛ በባል ማድረግ ያለብኝን ያደረኩም ነው በቀደም ፌስ ሺልድ እኔ በራሴ ገንዘብ ነው ራሴን ለመከላከል ማለት ነውና ገቨርንመንት እንዲህ አይነት ሪያሊቲዎችን ከበር ማድረግ አለበት ብዬ አላስብም ያለውን ነገር ሐቁን ተቀብሎ አውቆ አምኖ ያለውን ዳታ በእጁ ይዞ መደበቅ ሳይሆን ፕሊዝ ክሊነሮች ኤክስፖዠር አላችሁ እና ያባላችሁ ነገር ፌስታልም ቢሆን ለብሳችሁ ክሊን አርጉ ሄልዝ ፋሲሊቲ ለምን ብዙዎቹ ፖዚቲቭ እየሆኑ ነው ላብራቶሪ ባለሙያንም እንደዚህ ነው ተብሎ ባለሙያዎቹም ፕሮቴክት የማድረግ አሁን ባለው ሪያሊቲ በሽታውን ዲስትሪቢዩት ያደርጉ ያሉት እንደኔ ይሄ ምንም ፈጠረ ባይዘ ማለት ይሄ በጣም ትልቅ በርደን ነው የፈጠረው ለምን ህብረተሰቡ እኛን እንዲያገለው እኛን እንዲፈራን ሆነ እኛን ሲፈራን ምን እየሆነ ነው አሁን እንደምናየው እቤቱ እየሞተ ነው ገብቷል አሁን ለምሳሌ ትሪት የሚደረግ ክሮኒክ ፎሎ አፕ ያለው ዲያቤቲክ የሆነ ሰው ወደ ጤና ተቋም ቢሄድ ሐኪሞቹም እየተያዙ ነውና እንዳልያዝ በሚል እቤቱ እየቀረ ነው ገብቷል አይደለ ለዛ ነው አሁን ፖስት እንትን ስክሪን ሲደረግ ፖዚቲቭ የሆኑ ዴዝ በቤት እናት ቤት እየወለደች ነው to tell you the truth PPH ዴቨሎፕ አድርጋ ባለው ሪያሊቲ 1000 እናት በወር ውስጥ ነው ኢትዮጵያ ውስጥ የምትሞተውና በአመት 12000 እናቶች ፕሪቬንት ማድረግ የምንችላቸው እና PPH እና ሃይፐርቴንሲቭ ዲስኦርደር እናቶች ይሞታሉ ቢፎር ኮቪድ ማለት ነው ይሄንን እንዲሰራ ይፈልጋል ጤና ጥበቃ አይ ኖ እኛ እሱን ለመስራት ነው አሁን ፍሮንት ላይን ያለ ነው ኤሴንሻል ሰርቪስ ተብሎ ማለት ነው ይሄንን ኤሴንሻል ሰርቪስ የሚሰጠውን ጤና ባለሙያ ፕሮቴክት ካላደረግ ኮሚኒቲው አይዞሌት ያደርገዋል ወደ ጤና ተቋምም አይሄድም የራሱን እርምጃ ይወስዳል ማለት ነው ስለዚህ ገቨርንመንት ጀስት ፍሮንት ላይን የሆኑትን ሁሉም ሪስክ ናቸው ብሎ አምኖ ባለን ሪሶርስ ወይ ኃላፊነት ተሰጥቶት ራሱ ጤና ባለሙያው ራሱን ፕሮቴክት እንዲያደርግ ራሱ አድቫይስ ማድረግ አንድ ማኔጅመንት ነው ኢንፎርም ማድረግ ዝም ከማለትና ኤሴንሻል ሰርቪስኛ በጎኑ መሰጠት አለበት ምናምን አይደለም ብቻ ማለት በቂ ነው ብዬ አላስብምና ያለውን ዳታ ያለውን ፋክት ምንም ሳይደብቁ ለጤና ባለሙያው ለህብረተሰቡ ማሳወቅ አሁን ህብረተሰቡን ይላሉ እነሱ ማቋረጥ የለም ወደ ጤና ተቋማት መሄድ አለባችሁ ያ ብቻ በቂ አይደለም ህብረተሰቡ ግን በራሱ ዲሳይድ አድርጎ ባለው ኢቭን ህብረተሰቡ ያለውን ዳታ ኢንተርፕሬት አድርጎት ጤና ተቋም ቢሄድ አኳየር አደርጋለሁ ብሎ እየቀረ ነው ይሄ ሊያሳስበን ይገባል ብዬ ነው የማስበውና ማን ነው ኤክስፖዝድ እየሆነ ያለው ፋክት ነው በአሁኑ ሰዓት ሁሉም ጤና ባለሙያ ፍሮንት ላይን ነውና ህንጻዊት እንደውም ያላትን ኤክስፒሪያንስ እዚህ ጋር ብትነግረን ደስ ይለኛል አመሰግናለሁ Thank you very much ዶክተር ህንጻዊት እባክሽን አሁን ያንቺን ሁኔታ ያንቺን ኤክስፒሪያንስሽን ሼር እንድታደርግን መድረኩ ላንቺ ለቀልሻለሁ Thank you
ህንጻይት አይ ቲንክ ኮኔክሽን እያስቸገራት ይመስለኛል በጣም እየተቸገረች ይመስለኛል ህንጻይት ይሰማሻል ኦኬ እሺ እድሉን ለአንድ ሌላ ሰው ልስጥ ዶክተር የማነ የራስን የግልን ሐሳብ እንድትሰጠን ማይክን አንሚት አድርገ እንድትቀጥል thank you ይሰማል አዎ ይሰማናል መቀጠል ይችላል thank you for giving me another chance I think who is frontline የሚለው እና ባለፈው statistics ላይ ዲፔንድ እናርግ ያለው ዶክተር ፍጹም I second it statistics ላይ 97 health facility workers ነው ካልተሳሳትኩኝ health facility workers there are supportive staffs እነሱን እንዳልረሳ frontline health workers እና supportive staff ብንለያ የሚል መልካም እንትናለኝ for example let me share you the case of Tigray especially ወደ ሱዳን ድንበር አካባቢ ሁለት የጤና ባለሙያ አንድ ዘበኛ imagine የፑርማን ነው ዘበኛ ማለት አካውንታንት ካርድ ክፍል እነዚህ ተይዘዋል so who will contract the virus የሚለው በጣም ከባድ ነው I think Dr. Futsum has tried to touch very important points and ደግሞ why can't we apply especially እነዚህ epicenter የምንላቸው አዲስ አበባ ትግራይ ስትሞቶ ወደ ሞራ ሱዳን ድንበር አካባቢ epicenter ኤሪያዎች ማንዳቶሪ ዩኒቨርሳል የሆነ ማስኪንግ ቢኖር እንዴት ነው የምናየው የሚል አይዲያ አለኝ because ብዙ ሪፖርቶች ካያችሁ ፖዚቲቭ የሆነ ማስክ ሲያደርግ ነው ህመሙ የመተላለፍ እድል የሚቀንሰውና adequate supply of PPE እንኳን እንደ ኢትዮጵያ ባሉ ታዳጊ ሀገሮች we are New York ላይ especially የኢትዮ አሜሪካን ዶክተርስ ዌቢናር አለ ካያችሁ there is critical shortage of PPEs personal protective equipment ግን እነሱም distribution ላይ በጣም ችግር አለ አሁን ዶክተር ፍጹም you are lucky you can buy by yourself ማርኬት ላይ ደግሞ available ያልሆነባቸው ቦታዎች አሉ ስለዚህ በብራችን ሆኖ በራሳችን ፐርቼዝ የምናደርገው ሆኖ ራሱ availability ይባላል especially in developing countries scarcity of medical equipment ሲባል እንደነበረው ለትሪትመንት ሴንተር ብቻ ነው አሁን ሜዲካል ኢኩዊፕመንት የተሰጠ ያለው especially እነዚህ PPE በብዛት የተገኙ ያለው especially አዲስ አበባ ብላክ ላይን አካባቢ ወደ ሐረር አዲስ ህይወት ነው or something አዲስ ፋራ አጠቃላይ ሆስፒታል CPR ሲሰሩ ነው እነዚህ ኮንትራክት ያደረጉ ያሉ እና especially ይሄ adequate fair allocation of scarce medical resource ላይ መስራት አለብን ቢየነማም ነው እና PPE ራሱ there are a lot of studies those who have used adequate PPE reuse ያደረጉ and those with inadequate PPE the risk of contracting the virus is very incomparable so አሁን ደግሞ we are just getting into the peak as you can see gonna sustain ያደርጋል peak ላይ ደርሶ ደግሞ maybe there will be a certain plateau before it flattens sustainability ላይ እንዴት ነው የምናደርገው ምለው I think እናየዋለን ብዬ ጠብቃለሁ አመሰግናለሁ Thank you very much Dr. Emane እባክሽን ህንጻይት አሁን ኮኔክሽኑ እየሰራለች ከሆነ እባክሽን ያንቺን ኤክስፒሪየንስ ለኮሮና በሽታ ማን ነው የሚጋለጠው በምን አይነት መልኩ ይጋለጣል እና ካንቺ ኤክስፒሪየንስ አይሶሌሽን ሴንተር ላይ እንደነበርሽ ሰምተናል ስለዚህ ካንቺ ኤክስፒሪየንስ ተነስተሽ እባክሽን ኤክስፒሪየንስሽን ሼር አድርጊልኝ Thank you ህንጻይት አለሽ ፓርቲሲፓንት ላይ አይሻለሁ ግን I think ድምጽሽን እየሰማን አይደለም ሜቢ እሺ ለዶክተር ሰላማዊት ድሉን ልስጥ ዶክተር ሰላማዊት ያንቺን ኤክስፒሪየንስ ያለውን ነገር እስቲ ሼር ለማድረግ ሞክሩ Thank you እሺ አመሰግናለሁ በጣም ቤዚክ ጥያቄ ነው ይሄኛው የትኛው የጤና ባለሙያ ነው ተጋላጭ የሚለውን ነገር
መመለሳችን ለምንወስደው እርምጃ የቤዚክ ስቴፕ ነው ብዬ አስባለሁ። ሶ መጀመሪያ ቅድም ሲነሳ እንደነበረው who are those frontliners የሚለውን ነገር ዲፋይን ማድረግ አለብን። አሁን ኮሚኒቲ ትራንስሚሽን ከጀመረ በኋላ ፍሮንትላይን ብለን የምንወስዳቸው በኮቪድ ሴንተር ላይ ያሉ ጤና ባለሙያዎችን ብቻ መሆኑ መቅረት አለበት ማለት ነው። ምክንያቱም ኮሚኒቲ ትራንስሚሽን ኦልሬዲ ኮንፊርም ከተደረገ ማንኛውም ህብረተሰብ በማንኛውም ጤና ተቋም ውስጥ መሄድ ታካሚ የኮቪድ ተጠቂ ሊሆን ይችላል። ስለዚህ እሱን ኤንካውንተር የሚያደርግ እንደተጠቀሰው ከጥበቃ ሰራተኞች ጀምሮ ትሪቲንግ ፊዚሻን ድረስ ላይ እስከሚደርስ ያለው ጤና ባለሙያ እና የሰፖርቲንግ ስታፍ በሙሉ አት ሪስክ ነው ማለት ነው። ይህንን አክኖሌጅ ማድረግ መንግስት ወይም ደግሞ እኛም ጤና ጥበቃ ሚኒስቴር መውሰድ የሚገባውን እርምጃ እንዲቀልለት ያደርጋል ማለት ነው። እሱን አክኖሌጅ ማድረግ ካልቻለን ብዙ ነገሮች ያስቸግራሉ ማለት ነው። ሶ እንደ ቅድም ሲጠቀስም እንደነበረው 97 የህክምና ባለሙያዎች እና ሰፖርቲንግ ስታፍ ቫይረስ ተጠቂ መሆናቸውን አውቀናል። ከዛ ውስጥ 81 የሚጠጉት በዚህ 2 ሳምንት ውስጥ ናቸው ሬጅስተር የተደረጉት። ይሄ የሚያሳያ ምንድነው በዚህ 2 ሳምንት ውስጥ ያለው ኮሚኒቲ ትራንስሚሽን በደም እየተስፋፋ ስለሆነ ማንኛውም የጤና ተቋም ላይ የሚሰራ ጤና ባለሙያ ይሁን ሰፖርቲንግ ስታፍ ለቫይረሱ ተጋላጭ መሆኑን ነው። ሶ ይሄንን አክኖሌጅ መደረግ አለበት። ይሄን አክኖሌጅ ከተደረገ በኋላ መወሰድ ያለበት እርምጃ ምንድነው? የፒፒኢ ለጤና ባለሙያዎች እና ለሰፖርቲንግ ስታፎች መዳረስ አለበት ማለት ነው። ሶ የፒፒኢን እጥረቱ አለ። ትናንትና አርቲክል አንድ ያነበብኩ ነበር። ትራክ ኢትዮጵያን ገቨርንመንት ፔጅ ላይ ወጣ አርቲክል አለና እሱ ጋር ሳነብ ምንድነው መጀመሪያ ልክ ወረርሽኙ እንደገባ ኢትዮጵያ ውስጥ የነበረው የፒፒ ወይ 4 ሚሊዮን እንደነበረ ያሳያል። ግንቦት ላይ አሁን ግንቦት መጨረሻ አካባቢ ወደ 7 ሚሊዮን ሀገሪቱ ውስጥ የፒፒ መጠን እንዳለ ያሳያል። በኔክስት 4 months ደግሞ ወደ 130 ሚሊዮን ፌስ ማስክ ሀገሪቱ እንደሚያስፈልጋት ያሳያል። ይሄ ምንድነው የመጀመሪያው አነሳሳችን ሪሶርስ በጣም ሊሚቴሽን እንዳለ እናውቃለን። ግን ወደፊት ደግሞ የሚያስፈልገን 130 ሚሊዮን ፌስ ማስክ በሚያስፈልግበት ደረጃ ነው እየደረስን የምንሄደው። ነገሩ ፒክ እየሆነ በመጣ ቁጥር የቫይረስ ተጠቂዎች በጨመረ ቁጥር የሚያስፈልገን የፒፒ የፐርሰናል ፕሮቴክቲቭ ኢኩዊፕመንት ኤንድ ስፔሲፊካሊ ፌስ ማስክ ቁጥሩ በጣም አስፈላጊ ይሆናል ማለት ነው። ስለዚህ ይሄን 130 ሚሊዮን የሚያክል ፌስ ማስክ አቅርቦት እንኳን ባይኖረን ያለውን ነገር በአግባቡ እንዴት መጠቀም እንችላለን የሚለውን ነገር መታየት አለበት። እኛ እኔ አዲስ አበባ ነው ያለሁት። ሶ መንገድ ላይ የምናየው ነገር አለ። N95 ማስክ በሰዎች ዘንድ ተጠቃሚዎች ናቸው። የሰርጂካል ማስክ ህብረተሰቡ ይጠቀማል። ሪኮሜንዴሽኑን አፕላይ ማድረግ መጀመር አለብን። የሌሎች ሀገራትን ልምድ መውሰድ መቻል አለብን። ሲዲሲም WHO ስቴት የሚያደርገው ነገር ምንድነው? N95 ስትሪክትሊ ለጤና ባለሙያዎች እንዲጠቀም ነው ሪኮሜንዴሽኑ የሚነግረን። ሶ ኖርማል ፖፑሌሽን ለምንድን ነው ይሄንን ነገር እያባከነ ያለው? ከየት ነው የሚመጣው? እነዚህ አይነት አቅርቦቶች ከየት ነው? መንግስት ሄልዝ ፕሮፌሽናልስ ህይወታቸውን አደጋ ላይ ጥለው ሰርቪስ እየሰጡ ያሉ ጤና ባለሙያዎች እያሉ ህብረተሰቡ ዘንድ እንደዚህ አይነት አቅርቦት እንዲፈጠር የተደረገበት ስርዓት ግራ ያጋባኛል ሁሌም ማለት ነው። ስለዚህ ይሄንን እንደ ሪኮሜንዴሽን መስጠት የምፈልገው ነገር ምንድነው? we have to make those recommendations. ኢንተርናሽናል የሆኑ ጋይድላይኖችን አፕላይ ማድረግ አለብን። አንድ የጤና ተቋም ውስጥ ዴይ ኤንድ ናይት የሚሰራ ጤና ባለሙያ 95 አቶ መንገድ ላይ የሚንቀሳቀስ 95 ሲጠቀም ማየት በጣም ያስደነግጣል። ዲስከሬጂንግ ነው ለጤና ባለሙያ። ስለዚህ የሚመለከተው አካል ይሄንን ለምንድነው መቆጣጠር ያልቻለው? አሁን የምጠቅስላችሁ አርቲክል ምን ይላል? ወደ 17 የሚጠጉ የፌስቡክ እና የቴሌግራም ግሩፖች በቀን ከ10,000 እስከ 100,000 ድረስ የሚደርስ ፌስ ማስክ ለመሸጥ አቅርቦት ያላቸው ፌስቡክ እና ቴሌግራም ግሩፖች እንዳሉ ስቴት ያደርጋል። እና ከየት ነው የሚመጡት እነዚህ ነገሮች? ከየት ነው የሚመጡት? ለምንድን ነው እነዚህ ነገሮች ወደ ጤና ተቋሙ እንዲገባ እየተደረገ ያለበት ምክንያት? አጠቃላይ እነዚህ እንትኖች ወደ 12 ሚሊዮን የሚጠጋ ፌስ ማስክ ስቶር እንዳስቀመጡ ነው መረጃው የሚያሳየው። እና መንግስት ይሄንን አክሰስ ማድረግ እንዴት ነው ያልቻለው? እንዴት ነው የሚገባው? ሰው እጥረቱ እንዳለ ሆኖ ያለውን ነገር ራሱ ለመጠቀም መንግስት እየወሰደ ያለው እርምጃ በጣም የሚያሳስብ ነገር ነው። ቁጥሮቹን ሳያቸው I was really shocked።
በየቀኑ ያለውን የተጋላጭነት መጠን እያየን ነው ግን ደግሞ መጠኑ አነሰ ብቻም ሳይሆን ሎጂስቲክ ዲስትሪቢዩት የምናደርግበት ወይ ማኔጅ የምናደርግበት ወይ በጣም ላይክ ሊያሳስበን ይገባል ብዬ አስባለሁና የሚመለከተው አካል እነዚህን ፌስ ማስኮች strictly N95 ሰርጂካል ማስክ ምክንያቱም ኖርማሊ የመከላከል አቅሙ ቢቀንስም ለፐብሊኩ የሚመከረው ክሎዝ ፌስ ማስክ ነው ብዙ ሀገራት ላይ እየተጠቀሙ ያሉት ግን እኛ ሀገር እንደዛ አይደለም ይሄን ነገር መንግስት ኮንሲደር ማድረግ መቻል አለበት ብዬ አስባለሁ ሌላው አንድ እንደ አስተያየትም ደግሞ ወይም ኤምፋሲስ እንዲሰጥ የምፈልገው ነገር ምንድነው ጤና እነማን ናቸው ፍሮንት ላይኖች የሚለውን ከመለስን የጀንደር ሴንሲቲቭ ኢሹን ማንሳት ፈልጋለሁ ባለፈው አንድ ጓደኛችን እንደዚህ ከአይሶሌሽን ሴንተር እንደ ጥቆማ የሰጠን መረጃ ነበረ በዛ እሱ አይሶሌሽን በገባበት ወይም ህክምና ሲያገኝበት በነበረው ሴንተር ውስጥ ከነበሩት የጤና ባለሙያዎች ውስጥ ወደ 6.6% ሰርድ ትራይሚስተር ላይ የነበሩ ሴት የጤና ባለሙያዎች እንደነበሩ ጥቆማ ሰጥቶን ነበር ይሄ የሚያሳየን ምንድነው ፍሮንት ላይን ላይ ወይም ደግሞ ተጋላጭ የሆኑ ሰዎች እነማን ናቸው የሚለውን ካልመለስን እንደዚህ በጣም ሰሰብታብል ይሆኑ ወይም ደግሞ የተለየ እንክብካቤ የሚያስፈልጋቸው ሰርድ ትራይሚስተር ላይ ያለች ጤና ባለሙያ ጀንደር ሴንሲቲቭ በሆነ መልኩ ፐርሰናል ፕሮቴክቲቭ ኢኩዊፕመንት ካልተሰጣት በደንብ ሰፖርት ካልተሰጣት ተጋላጭነቷ በዛው ልክ የሚጨምር ከሆነ ጀንደር ሴንሲቲቭ ይሆን አይደለም ማለት ነው ስለዚህ እስኪ አስቡት አንድ ለመውለድ የተቃረበች ጤና ባለሙያ እንደ ፍሮንት ላይን ስላልተቆጠረችና ፐርሰናል ፕሮቴክቲቭ ስላልተሰጣት ለኮቪድ ተጠቂ ሆና የመጨረሻው እርግዝና ወራቶችን አይዞሌሽን ሴንተር ውስጥ ማሳለፍ የለባትም እነዚህ አይነት ነገሮች ይሄን አክኖሌጅ ማድረግ መጀመራችን ወደፊት ልንወስድ የምንችለውን እርምጃ በደንብ እዚህ ያደርግልናል thank you so much thank you very much ዶክተር ሰላማዊት ዶክተር ቤዛ የራስሽን ሐሳብ ካለሽ ዋክሽን የራስሽን ሐሳብ እንድትሰጪ እድሉን ልስጥሽ ዶክተር ቤዛ እሺ ኦኬ መቀጠል ትችላለሽ ቤርሳቤት ካሳይ አይ ቲንክ ያወራሽ ነበር መቀጠል ትችላለሽ ቤዛ ወደ አንቺ መልሳለሁ actually ለማውራት ሳይሆን ይሰማል መንገድ ላይ ነኝ እና መሳተፍ በደንብ የምችልበት ሁኔታ ላይ አይደለም ያለሁት there's too much background noise so I guess we should go ahead with Beza and if I get off በቅርብ then I'll contribute an idea but I'm just here to listen okay thank you very much ቤዛይት መቀጠል ትችላለሽ እሺ አመሰግናለሁ ስለዚህ ያው በተደጋጋሚ እንደተባለው በጣም አፌክትድ የሆኑ ያሉት የሚመስለኝ ነን ኮቪድ ሴንተርስ ላይ የሚሰሩት ባለሙያዎች ናቸው ለምሳሌ ጥቁር አንበሳ እንደዚህ ብናይ እንደ ኮቪድ ሴንተር አይደለም ኮንሲደር የሚደረገው ስለዚህ ፕሮፐር ኢኩዊፕመንት ፕሮቫይድ አልተደረገም ነበር ስለዚህ የተወሰኑ ባለሙያዎች ኤክስፖዝድ ሆነው ነበር ሲሚላርሊ አሁን በእኛም ባለንበት ሴትአፕ ላይ ብናየው ነን ኮቪድ ሴንተር የተባለ አንድ ሆስፒታል አለ ያ ሆስፒታል ላይ everything is equipped on the other side ደግሞ ብዙ ጤና ጣቢያዎች አሉ ደሴ ከተማ ውስጥና እነዚህ ጤና ጣቢያዎች ላይ አስፈላጊው ፒፒ የለም እንደሚታወቀው ፔሸንቶቻችን አሲምፕቶማቲክ most commonly የምናየው አሲምፕቶማቲክ ኬዞች ናቸው ስለዚህ ይሄ ደግሞ በጣም at high risk ያጋለጻቸዋል ለጤና ባለሙያዎች ስለዚህ at least mask like even againበት ሴትአፕ ላይ ያለነውና ይሄ ሰርጂካል ማስክን ዲስትሪቢዩት ማድረግ ካልቻለን let alone N95 እንዴት አድርገን ነው ጤና ባለሙያዎችን ፕሮቴክት ማድረግ የምንችለው ኦኬ እሺ for some የተወሰነ ፕሮቫይድ ማድረግ ከተቻለም ራሱ ይሄንን for example N95 ሪሳይክሊንግ ሜተዶች አሉት እነዚህን ሪሳይክሊንግ ሜተዶች ኢምፕሊመንት ማድረግ ካልተቻለ or like መጠቀም የማይችሉበት ሴትአፕ ላይ ከሆነ የሚሰሩት እነዚህ ጤና ባለሙያዎች በጣም ዲፊካልት ነው like ሰርቪስ መስጠት በዚህ ምክንያት ይመስለኛል አብዛኛው ጤና ባለሙያዎች እየተቸገሩ ወይም ኢንፌክትድ እየሆኑ ያሉት for example እኔ አሁን ያለኝ ኤክስፒሪየንስ የጨርቅ ማስክ እየተጠቀሙ የሚያክሙ ባለሙያዎች ናቸው or ደግሞ ምንም ማስክ የማይጠቀሙና በዚህ ሰዓት ላይ ጤና አገልግሎት እየሰጡ ያለ ማስክ መጠቀም ለኮሚኒቲው ራሱ በጣም አንድ ፎከስ ኦፍ ኢንፌክሽን ይመስለኛል because በጣም ብዙ ፔሸንት ጋር ኤክስፖዝድ ይሆናሉ እነሱ ራሱ አሲምፕቶማቲክ ካሪየርስ ሆነው ለብዙ ኮሚኒቲ ይሄንን ኢንፌክሽን ሊያሰራጩት ይችላሉና እዚህ ነገር ላይ ኤክስፖዝድ መሆናቸው ብቻ ሳይሆን as a source of infection መሆንም እንዳለ ማሰብ ያለብን ይመስለናል ስለዚህ የኔ ፖይንት Thank you very much Dr. ቤዛይት ህንጻይት ለመጨረሻ ጊዜ እድሉን ለመስጠት ለሞክር
ኔትወርኩ እየሰራልሽ ከሆነ አንጻይት ካለሽ መቀጠል ትችላለሽ ቴንክ ዩ ኦኬ አይ ቲንክ ያው ኮኔክሽን እያስፈለጋት ነው እየገባች እየወጣች ነው ዶክተር ሽሳይ መቀጠል ትችላለህ ቴንክ ዩ በጣም የተሰማችሁ ነው ሲሲ አሁን ደህና ነው ግን በደንብ እየተሰማን አይደለም መብራት ስለጠፋ ማቆም ችግር አለ ለዛ በጣም መሰረት ማነሰው ዚላልና አሁን በተለይ በአሁኑ ወቅት በተለይ የማኖች እንደውም የድጋፍ ሰራተኞች በኮሮና እንደተያለን ይሄ ፋክት ነው እና በካዚህ ውስጥ ህይወታቸው ሊኖር ይችላል ምናልባት መረጃ ያላችሁ ሰዎች አንድ ነገር ካለ እዛ ላይ ዲስከስ ነው ከዛ ውጭ ግን የጤና ባለሙያዎች አጠቃላይ ከዚህ ከኮቪድ-19 ጋር ያላቸው የጤና መድህን በተመለከተና እንዲሁም ጥቅማጥቅሞችን በተመለከተ አፈጻጸሙ ምን ደረጃ ላይ እንዳለ እኔ በእርግጥ መረጃ የለኝም ግን በምን ሁኔታ እንዳለ ምናልባት ምን መሆን እንዳለበት በዚሁ ጋር ብናየውና ህይወታቸውን ያጡ እንዲሁም ደግሞ በበሽታው የተያዙ የጤና ባለሙያዎች የመረጃ ግልጸኝነቱን እንዴት ታውቃላችሁ በዚህ ላይ ዲስከስ እናደርግና አጠቃላይ የጤና ባለሙያዎች ምን ኢንካሬጅመንት የተደረገላቸው አይዞሌሽን ላይ ሊሆን ይችላሉ እንዲሁም ደግሞ ህይወታቸውን ያለፈ ሊኖር ይችላሉ ጻርምና አስተዋላችሁ ሰግናለሁ ኦኬ ከዶክተር ምናልባት ፍፄ ካለ ፍፄ በቀጣል ይችላል ፍፄ ኦኬ ፍፄ ቀጥል አሁን ዶክተር ሲሳይ ያነሳው ነገር ምን ቢደረግ እና ምን አይነት ዝግጅትነት ያስፈልገዋል አሁን ባለው ከረንት ሲቹዌሽን ግልጸኝነቱስ የሚለው ነገር ያው ከዚህ በፊት እኛ ባህላችንም ነውና ነገሮችን የመደበቅ ሁኔታ ባይዘው እኔ በሽታው እዚህ ሀገር ሳይገባ የራሴ ኤክስፒሪየንስ ነበርኝና ከኪጋሊ ነበረኝ ሚቲንግ ነበረኝ ሚኒስትር ጋር ተገናኝተን ነበር ስለዚህ ጉዳይ ማለት አሶሲዬሽን ሊደሮች ፕሮፌሽናል አሶሲዬሽን ሊደሮች ምን አይነት እንትን ያስፈልጋቸዋል የሚለው ማለት ነውና ስተን ብዙ ነገር አውርተን ነበር ያን ያወራነው ምንድነው ጀስት ግልጸኝነት ላይ ያለው ዝግጁነት በቂ አይደለም ሲባል ኛስቼ ነበርና ያነሱትና የሰጡት እንትን ካሁን በኋላ የኛ አመራር ግልጸኝነት የኛ የኳሊቲ አንዱ መገለጫ ነው ተባለ እሺ ተባለ ከዛ በኋላ እንደተባለው ሂደቱ የተገለጸ ምን የተባለ የተያዙ ሲገለጹ ግን በጣም ትልቁ ነገር ቅሬታን ሁላችን ጋር የፈጠረው የጤና ባለሙያ ሁኔታ ነው የጤና ባለሙያ ሁኔታ ግልጸኝነት አይደለም በእኛ ጉትጎታ ነው እዚህ ጋር ህንጻዊት አለች ያው የሥራ ባልደረባችን ስለሆነች እሷ ተያዘች ተብሎ እሷ ስደውልልኝ ነው እኔ ደንግጬ ምንድነው የሆነ ያለው ሲባል እንኳን አንድ ለጤና ባለሙያዎች የተዘጋጀው ሴንተር ሞልቶ ወደ ዘውዲቱ ሆስፒታል እስኪሄዱ ድረስ ምንም የተገለጸ ነገር የለም እና በጤና ጥበቃም ሆነ በሚኒስትሯ ፌስቡክ ፔጅ ስር ሂደን ነው ፕሊዝ በቃ ሌላው ቢቀር ለቤተሰቦቻቸው ለኛ ሳይኮሎጂ ለሌላው ጤና ባለሙያ ሲባል ምን ያህል ጤና ባለሙያ በዚህ በሽታ እንደተያዘ ግልጽ ማድረግ አለባችሁ ብለን ብዙ ወትውተን ጎትጉተን ነው ይሄን ነገር በኋላ ላይ 67 ምናምን ተባለ 50 ምናምን ከዛ ውስጥ ቴክኒካል 49 ነው ተባለ ከዛ በኋላ ነው 97 አሁን በቀደም የተባለው ይሄ ባይዞ ማለት ነገሮችን መደበቅ መልካም አይደለም ይሄ ካልቸር መቀየር አለበት ምንም ማለት አይደለም ጤና ባለሙያ ሌላው ጤና ባለሙያ አልሰራም አይደለም ግን ከዛ ምን እንማራለን ነው እኔ አሁንም ምለው ዴይ ቱ ዴይ አናውንስ የሚደረጉ ዳታ እያንዳንዱ የራሱ የሆነ እንትን አለው መልእክትና ከዛ መልእክት ነው እኛ መማር ያለብን ሌሎች ባለሙያዎቻችን እንደዚህ አፌክትድ በሆኑ ጊዜ ወይ ደግሞ እንትን በሚሉበት ሰዓት ጥንቃቄዎቻችንን እንድናጠናክር እንጂ ሌላኛ የፖለቲካል እንትንም ጌንም ለማድረግም አይደለም ግን ፈርስት ፍሮንት ላይ ማን እንደሆነ ማመን አለበት
ፍሮንት ላይን ብለው እነሱ በስመ ጥቅም የተሰጡ ስያሜዎች እዛ ሴንተር ላይ የሚሰሩት ብቻ ነው ተባለ። ይሄ ራሱ ኦፌንደድ ያደርጋል። የሌሎች የጎረቤት ሀገራት ኤክስፒሪየንሶቻችንን መውሰድ መቻል አለብን። ምንድነው የሚደረገው? አሁን የጋናንም ያንዳንድ ሼር ያደረግንላቸው አሉ ለነሱ ማለት ነውና ግዴታ ኮቪድ ሴንተር ላይ ያለውን ለሌላው ኢሴንሻል ሰርቪስ ለሚሰጠው እኩል ይከፈለው ዴይ ቱ ዴይ ሪስኩ ማለት አይደለም። ኦኬ ይቅርታ አይ ቲንክ የፍጹም የዶክተር ፍጹም የቆመ ይመስለኛል። ዶክተር በረከት መድረኩን ወስደ መቀጠል ትችላለህ እስቲ ፍፄ እስከሚመለስ ድረስ። አንሚዩት ማድረግ ነው። ለመጨመር ያህል የተወሰኑ ሀሳቦችን አንደኛው ትራንስፓረንሲ ነው። ላይክ የጤና ባለሙያው ከመጀመሪያም ጀምሮ ኢንፎርሜሽን መሆን አለበት። ያው ኢንፎርሜሽን ዲሌይ አለ። ይሄ ኮቪድ ኢን ጀነራል ኮቪድን በተመለከተ ኮቪድ-19 በተመለከተ የኢንፎርሜሽን ዲሌይ አለ። የኛም የአሳችን ሁኔታም ሊሆን ይችላል። ኢንፎርሜሽኖችን በትክክል አይደለም እየደረሰን ያለው ማለት ነውና በተለይ የጤና ባለሙያውን ኤክስፖዠር በተመለከተ ማለት ነውና እዚህ ላይ መሰራት ይኖርበታል ብዬ አስባለሁ። ትራንስፓረንሲ ላይ እና ኢንፎርሜሽን ሃንድሊንግ ላይ ሚኒስትሪ ኦፍ ሄልዝ መረጃዎችን የምናገኘው አንዳንዴ በሌሎች ሄልዝ ፕሮፌሽናል አሶሲዬሽኖች ላይ ወይም ኢትዮጵያን ፊዚሽን አሶሲዬሽን ላይ ሌሎችም የፌስቡክ ድረገጾች ላይ እና ሌሎች ድረገጾች ላይ ነው ሞር ኢንፎርሜሽን ቀድሞ የሚደርሰው። ኢቭን አንዳንዴ ሚኒስትሪ ኦፍ ሄልዝ የሚሰጠው መረጃ ኦልሬዲ ዲሌይ አድርገው ነው እና እዚህ ላይ መሰራት ይኖርበታል ብዬ አስባለሁ። ሁለተኛ ለጤና ባለሙያው ምን መደረግ አለበት? ምን አይነት ኢንሴንቲቮች መስጠት አለባቸው? ወይም ባክግራውንድ ሪስኪ ታይም ላይ ነው ያለው እና ምን መደረግ አለበት ለሚለው ኦልሬዲ እንደሚታወቀው ከእያንዳንዱ ሰው ጀርባ የተወሰኑ ፋሚሊዎች ወይም የተወሰነ የቤተሰብ ክፍል አለ ብዬ አምናለሁ እና ከእያንዳንዱ የጤና ባለሙያ ጀርባ ቤተሰቦች አሉ፣ ሰዎች አሉ፣ ልጆች አሉ፣ ሚስት አለ፣ ቤተሰብ፣ እህት፣ ወንድም ዋቴቨር አለ እና እነዚህንም ነገሮች ኮንሲደር መደረግ ይኖርባቸዋል እና ተጋላጭ ስለሆነ የጤና ባለሙያው አፕሮፕሪየት የሆነ ይሄንን የሚተካ ማለት ነው። ማለት አንድ ሰው ወይም አንድ የጤና ባለሙያ ህይወቱ ቢያልፍ በኮቪድ-19 ምክንያት የሚፈጠረውን የሶሻል ኢኮኖሚክ ክራይስ ማሰብ ያስፈልጋል እና መንግስትም ይሄንን ለዚህ ተመጣጣኝ የሆነ ኢንሴንቲቭ ወይም ክፍያ ወይም ቦነስም ብንለው ሊሰጥ ይገባዋል ብዬ አስባለሁ። ከዛ በተጨማሪ እንደሚታወቀው እነዚህ የላይፍ ኢንሹራንስ የሚባል ከዚህ በፊት ያልነበሩ የላይፍ ኢንሹራንሶች መጀመር ይኖርባቸዋል ብዬ አስባለሁ። ለጤና ባለሙያው ሊሰጥ ይገባል። ሚዲያዎች ላይ አሉ ግን ፕራክቲካል አይደሉም። ኢንሴንቲቮችም በመከፈል ረገድ ሚዲያ ላይ ያሉ ነገሮች ናቸው፣ ፕራክቲካል አይደሉም። እነሱም ላይ መሰራት ይኖርበታል ብዬ አስባለሁ። ቴንክ ዩ። ዶክተር የማነ የራስን ሀሳብ በዚህ ጉዳይ ላይ ቴንክ ዩ። ድምጽ የሚያስተገባ ድምጽ ያለ ይመስለኛል። ሚት ብናርገው ዶክተር በረከት ትንሽ ለመነካካት ሞክሮ ነበር። by the way there is no health insurance promised by the Federal Ministry of Health. I think March or April አካባቢ የኢትዮጵያ መድን ድርጅት ለጤና በጣም ተጋላጭ ጤና ባለሙያ ለስድስት ወር ያክል ሄልዝ ኢንሹራንስ ተሰጣለው ያለች ትንሽ ፕሮሚስ ነበረች። እሷም አይ ቲንክ ቢቢሲ ላይ ነበር ያየሁት። ከዛ በኋላ የት እንዳለች አላየኋትም። ስለዚህ ሄልዝ ኢንሹራንስ ከነ አካቴው እንደሌለ ነው ሶ ፋር ያለኝ ኢንፎርሜሽን። ሜቢ you can correct me here. ሌላ ይሄ ዌስተርን ሶሳይቲ ኦር ሌሎች ሀገሮች እንታያችሁ ሬስፕሬሲቲ ወይም ደግሞ አንድ ሰው በጣም ሪስኪ ኦር ተጋላጭ የሆነ ማህበረሰብ አገልግሎት ሲሰጥ የሚከፈለው ክፍያ አለ ኦር የሚሰጠው ሰርቪስ አለ። why can't አሁን ይሄ የጤና ባለሙያ ማለት 110 የሚሆን ፖፑሌሽን ለመታደግ
ብሎም ለመከላከል ነው እየሰራ ያለው። ይሄን ሲያደርግ ራሱ ለበሽታው ተገላጭ ያደረገ ነው። ይሄ በምንድን ነው የተካሰ ያለው? I don't think የተቀመጠ ፍሬምወርክ ያለ አልመሰለኝም። ሌላ ደግሞ who is frontliner የሚለው ላይ የኢኩዊቲ ጥያቄ ነው ባይዘው። አሁን ዶክተር ፍጹም ኦር ዶክተር በረከት አንዳቸው ሲያነሱት ነበር። ፍሮንትላይነሩ ዲፋይን አድርገ ሪስክ ኦፍ ኤክስፖዠር ኤስቲሜትድ በሆነ መንገድ ሁሉም because it has real psychological impact። ስለዚህ የኢኩዊቲ የዩቲሊቲ ሲንል ለምሳሌ እኔ ባለሁበት so far there is no positive case of COVID, whereas in Addis overwhelming ነው የሆነ ያለው። the same is true ጎንደር አካባቢ ያለው ወደ ሱዳን ድንበርም በጣም ኦቨርዌልሚንግ የሆኑ ኬዞች አሉ። ሪሶርስ ዲስትሪቢዩት ሲደረግ እንዴት ነው ዲስትሪቢዩት ያደረግናቸው ያለው የሚለው በጣም ከባድ ይመስለኛል። ሌላ ይሄ ሪሶርስ አሎኬሽን አሁንም ኮንሲስተንት ነው ወይ? ለምሳሌ we can have for the coming 1 month or something sustainability ላይ የተሰራ ነገር ያለ አይመስለኝም። institutionalized በሆነ መንገድ because this is the major threat maybe in our lifetime በታሪክ የምናውቀው ካልሆነ ሌላ ደግሞ we have not so far identified vulnerable population። ትግራይ ውስጥ ለምሳሌ አንድ የኤርትራ ካምፕ አለ። ሰሞኑ there are around 4 positive cases ካምፕ ውስጥ ስፔሻሊ ኢሚግራንት ካምፕ እንዴት ነው የሚኖሩት? በአንድ ቤት እስከ 10 ሰው ነው። አንድ ኢንዴክስ ኬዝ አግኝታል ማለት 10 ኦር ከዛም በላይ they are very exposed። የሚመደብላቸው የጤና ባለሙያ በዛ ልክ እናስበውና vulnerable population identify አድርገን እየሰራን ያለን መስሎ አይታየኝም። ሄልዝ ፕሮፌሽናል ሲሞቱ ለምሳሌ in the recent time that we lost our very friend orthopedician from Orailoch ሞተ አለቀስን። just we posted our anguish የጠየቅነው ነገር ግን የለም። ቤተሰቡ ምን ላይ እንዳለው እንኳን የምናውቅበት ሁኔታ የለንና if we can institutional የሆነ አካሄድ maybe አንዳንዱ እኔ ከሞትኩ why would I care ሚል ሊኖር ይችላል። በዛ should not be the sense። ከኛ በኋላ የሚሞቱ ጁኒየር ሐኪሞች አሉ፣ ከኛ በኋላ የተወለዱ ልጆች አሉ፣ ከኛ በኋላ የሚቀሩ ቤተሰቦች አሉ። physically እኛ በመጣት they will be in grief። የኛ መኖር የሚሰጣቸው ኢኮኖሚክ አድቫንቴጅ ሊኖር ይችላል። ለነሱ የምንሰጠው ኢንስቲትዩሽናል የሆነ አካሄድ ቢኖር የሚል ሀሳብ ነው ያለኝ። አመሰግናለሁ። Okay, thank you very much ዶክተር የማነ። ፍፄ ካለ እባክን ካቋረጥክበት እንድትቀጥል ማለት ነው ፍፄ። ኦኬ፣ ፍፄ ከሌለ ለሰላማዊት እድሉን እንሰጣለን። ዶክተር ሰላማዊት መቀጠል ትችላለሽ። ቴንክ ዩ። ማይክ ሚዩት አድርገሽ። ቴንክ ዩ። እሺ፣ አመሰግናለሁ። አክቹሊ ብዙ ፖይንቶች ተጠቅሰዋል። ጀስት ኢንፈሲስ ለመስጠት ያክል ትራንስፓረንሲ እንደዚህ አይነት ክራይሲስን ሃንድል ለማድረግ በጣም አስፈላጊ ነገር ነው። ከመንግስትም ከማህበረሰቡም ከጤና ባለሙያዎችም የሚገኙ መረጃዎች በጣም ግልጽ መሆን አለባቸው። ሁሉም ቦታ ጋር መዳረስ አለበት። አሊያ መተማመን ያስቸግራል። እንኳን እንደዚህ አይነት ከባድ የሆነ ፓንደሚክ ክራይስ ሃንድል እያደረግን ሁሌም ቢሆን ሲስተማችን ውስጥ ኢንካሬጅ ማድረግ የሚገባን ነገር ነው። ሶ አይ ቲንክ ይሄ በደንብ ትኩረት መካጣ እኛ መንግስት ላይ እምነታችንን ካጣ ሰክሰስፉል አይሆንም። ሚቲጌት ማድረግ አንችልም የኮቪድ-19 ኢምፓክት። ስለዚህ እንደ ቴክ ኦፍ ሜሴጅ የሚከታተሉ ሰዎች የመንግስት አካላት ከጤና ጥበቃ ሚኒስቴር ከሄልዝ አሶሲዬሽንስ ካሉ
ትራንስፓይሮች በጣም አስፈላጊ ነው እየተካሄደ ያለውን ነገር ጤና ባለሙያ ማወቅ አለበት እየተፈጠረ ያለውን ነገር ህብረተሰቡ ማወቅ አለበት so I think this is a very important issue ይሄን ሃይላይት ለማድረግ ብቻ ነው ወደ አንተ ቢኒ ኦኬ thank you very much ሰላም እድሉን ያልሰጠሁት ሰው ዶክተር ቤዛይት አለሽ ፍጹም ዶክተር ቤዛይት በዚህ ጉዳይ ላይ አስተያየት መስጠት ከሆነ እድሉን ልስጥሽ ካልሆነ ግን ፍፄ ካለ ለፍፄ ልስጥና ፍሎሩን ወደ መሲ ይመራለው ህንጻይትም ትታየኛለች ህንጻይት ይሰማሻል ሄሎ ህንጻይት በጣም የሷ ኮኔክሽን እያስቸገረን ነው ስለዚህ ፍፄም ከሌለ ወደ መሲ ነው ፍሎሩን መመራው ማለት ነው ህንጻይት የሚሰማሽ ከሆነ ዋሽ ቀጥይ thank you ሄሎ ይሰማል እሺ መቀጠል ትችላለሽ ኦኬ ኦኬ ብዙ እኔ መጨመር የምፈልገው ባለሙያ ኤክስፖዝድ ሲሆን ፕሮቶኮል ያለ አይመስለኝም እንዴት ማኔጅ መደረግ እንዳለብን ኦሬዲ ኢንፌክትድ ለሆነ ሰው ራሱ አካሄዱ እንዴት እንደሆነ ለኔ ክሊር አይደለም ማለት ከኢንስቲትዩሽን እጅግ በጣም እየተቆራረጠባት ነው ግን እንደዛም ሆኖ ለመስማት እንሞክር ለትንሽ ደቂቃም ቢሆን ማለት ነው አንዱ ለታሎችም ናምበርስ ከጤና ጥበቃም ይሁን ኦኬ እሺ የምሰማ ከሆነ ኢፒኤችአይ ሆነ ጤና ጥበቃ ጋር ኮሙኒኬሽን ሊኖረው ይገባል ኢንስቲትዩሽኑ ምን ያህል ስታፍ ኢንፌክትድ እንደሆነ ያሉበትን ስታተስ ኢንፎርም ማድረግ ያለባቸው ይመስለኛል ኮሙኒኬሽን እንዲኖራቸው ፕላስ አሲምፕቶማቲክ ሆነው ፕሮፌሽናል የሆኑትን አይዞሌት ማድረግ ለምን ቦታ ነው ከሪሶርስ አንፃር ራሱን አይዞሌት ማድረግ የሚችል ፕሮፌሽናል አክሰሱ ያለው ሰው አይዞሌት ቢሆን የበዛ ስለሆነ ፕሮፌሽንም የበዛ ስለሆነ ነው በቃ እጅግ በጣም ይቅርታ አንጻይት አይ ቲንክ በጣም እያስቸገረን ነው እየሰማነሽ አይደለም ኦኬ ህንጻይት በጣም እናመሰግናለን አይ ቲንክ በጣም እየሰማነሽ አይደለም እየተቸገረን ነው ስለዚህ እድሉን እንግዲህ ኦኬ እጅግ በጣም ይቅርታ ህንጻይት ማስቆም ይኖርብኛል ማለት ነው አንቺን እዚህ ጋር ቤዛይት የመጨረሻ ድልስጥሽና ወደ መሲ ፍሎሩን ለቃለሁ በጣም ይቅርታ ኢንተርኔት ኮኔክሽንሽ አስቸግሮን በደንብ አልሰማንም ለዛ ነው እድሉን ወደ ቤዛይት መወስደው ቴንክ ዩ ቤዛይት መቀጠል ትችላለሽ ካለሽ ቴንክ ዩ አብዛኛው ነገር ስለተባለ ብዙ የምጨምረው ነገር የለኝም ቴንክ ዩ ኦኬ መሲ ወደ ፍሎሩን ወደ አንቺ ሰጥሻለሁ ሰመራይዝ አድርገሽ kind of recommendation ነገሮች ካሉ ኢንክሉድ አድርገሽ ያለውን ነገር እንድትጨርሺ ወደ አንቺ መራለሁ ከዛ በፊት ግን በኢንተርኔት ኮኔክሽን ምክንያት ሐሳባችሁን ያልሰጣችሁ ሰዎች እጅግ በጣም ይቅርታ እንጠይቃለን መሲ የቀጥይ ካለሽ ኦኬ thank you so much ያው ወደ ማጠቃለያ ደርሰናል I'm so sorry እንግዲህ ብዙዎቹ ፓርቲሲፓንት I think even panelists ኮኔክሽን አላገኝ ሳተፍ አልቻሉ ይታ እንጠይቃለን ምናልባት በፌስቡክም በዩቲዩብም እያዩ ያሉ ባለሙያዎች አሉ በተለይ ህንጻዊት ብታወሪ ደስ ይለን ነበር ምክንያቱም የራስሽ የሆነ ሊቭድ ኤክስፒሪየንስ ስላለሽ ብዙ ጠቃሚ ይሆናል ብለን እናስብ ነበር ምናልባት በሚቀጥለው በሚኖረው ውይይት ላይ እንደገና እንጋብዝሻለን እንግዲህ ውይይታችን ጥሩ ነበር የተለያዩ አርዕስቶች
ነክተናል። አይኖ በሁለት ሰዓት የሚፈታ ነገር አይደለም። ምክንያቱም ኮቪድ እንደምናውቀው የጤና ችግር ብቻ አይደለም፣ የሶሻልም ችግር ነው። የማህበራዊ ቀውስ አምጥቷል። ከዛም ባሻገር ደግሞ የስነ ልቦና ችግር አምጥቷል በአሁኑ ሰዓት ላይ በተለይ ጤና ባለሙያው ላይ እና ለማሳጠር ያህል ለማጠቃለል የተሰጡ ሪኮመንዴሽኖች አሉ። እነዚህ ሪኮመንዴሽኖች እንግዲህ የሚከታተሉ ሰዎች ምናልባት እኛም ወደፊት ለሚመለከተው አካል እነዚህ ሪኮመንዴሽኖች ሼር ለማድረግ እንሞክራለን። እንግዲህ ያው አንደኛው ትልቁ ነገር ቲኦቲ ትሬኒንግ መጠናከር አለበት። ስልጠናው በጣም ወሳኝ ነገር ነው። ምክንያቱም ትሬኒንጎች ጠቃሚ ናቸው። ግን ያንን ለማድረግ ደግሞ ያው ሪሶርስ ያስፈልጋል። ግን ከዛም በተጨማሪ ጤና ባለሙያው ራሱ በራሱ መማር እንዳለበት ያው ዲስከስ አድርገናል። ፒፒ ልክ ነው ለጤና ባለሙያ በተለይ N95 ልክ ነው ጤና ባለሙያ ብቻ አክሰስ እንዲያደርግ ያንንም መንግስትም የሚመለከተው አካል በተለይ ሚዲያ ላይ ያሉ ሰዎች በተለይ እኔ ራሴ በግል ላይ አይቻለሁ ሰርጂካል ማስክ አድርገው ፊልድ የሚሄዱ እንግዲህ ይሄ ትንሽ ከአገራችን የኢኮኖሚ አንፃር ላይን ነገር ነው። እነዚህ ነገሮች በተለይ ሚዲያ ላይ ያሉ ሰዎች ዋቴቨር ለማስተማር የምንጥር ሰዎች ካለን በተለይ ለሐኪሞቻችን ትኩረት መስጠት አለብን። ሰርጂካል ማስክ N95 ሆስፒታል ላሉ ዶክተርና ነርሶች ሁሉም ፍሎንት ላይ ያለ ሰው እንዲጠቀም ማድረግ ነው። ለማህበረሰቡም በዚህ አጋጣሚ ማስተማር ያስፈልጋል። እኔ እንግዲህ ያለሁበትም ሀገር ኢቭን ጠቅላይ ሚኒስትራችን ሰርጂካል ማስክ አድርጎ አይቼው አላውቅም። የትም ሲሄድ ጨርቅ የተሰራ ነው አፉ ላይ አድርጎ የሚሄደው። ምክንያቱም በጣም ሼም ነው እና ያን ነገር ሁሉም ሰው ኃላፊነት መሆን አለበት። እዚህ ጉዳይ ላይ የሚሰራ ሰው ኢንተርፕረነሮች ሊኖሩ ይችላል። ይሄ ነገር ሰፖርት ማድረግ እንዳለባቸው አይተናል። ሌላ ኢንተርናሽናል ሪኮሜንዴሽን እና ጋይድ ላይ መተግበር አለባቸው። ትልቅ ፖይንት ነው። እንግዲህ የሚመለከተው አካል እዚህም ላይ መስራት አለበት። እንደምናውቀው ጤና ባለሙያው በአሁኑ ሰዓት ላይ ሶርስ ኦፍ ኢንፌክሽን ነው። ኢቭን ስቲግማ ሁሉ ሰምተናል። ጤና ባለሙያ ያለበት ቦታ ትራንስፖርት የማይሄዱ ማህበረሰብ ክፍሎች አሉ። ይሄ ራሱ ከግንዛቤ እጥረት ነው እና በተለይ ሚዲያዎች ትልቅ ሚና መጫወት አለባቸው ብለን ነው የምናስበው። ምክንያቱም ብዙ ሰዎች በአሁኑ ሰዓት ላይ ዜና ያሉ በስልክ ላይ የሚከታተሏቸው ብዙ የሆኑ መረጃዎች አሉና እነዛን መረጃዎች ማህበረሰቡ ጤና ባለሙያን ሞር እንዲደግፍ ሰፖርት እንዲያደርግ ኢንከሬጅ እንዲያደርግ ምክንያቱም ይሄ አጠቃላይ ሀገር የመጣ ነገር ስለሆነ የሐኪምና የነርሶችም ችግር ብቻ እንዳልሆነ አይተናል። ሌላው ትራንስፓረንሲን አስመልክቶ በጣም ልክ ነው። መረጃዎች በአስቸኳይ ለጤና ባለሙያዎች ቢደርሱ ይመረጣል። አይነው ብዙ ችግሮች አሉ ግራውንድ ላይ እንደገና ደርሱት መረጃዎችን በጣም ኮንሲስታንት መሆን አለባቸው። ያ ነገር ኮንፊዥን እንዳይፈጥር በጣም ወሳኝነት አለው። ከዚህ ጋር እንግዲህ መጨረሻ ላይ ህፃዊት ያነሳችው ነገር አለ። ኮሚኒኬሽን ነው። ሴክተሮች ኮሚኒኬት ቢያደርጉ ጥሩ ነው። እንግዲህ ይሄ ምን ያህል ይተገበራል? ያው የራሱ የሆኑ ጥያቄዎች አሉት። ምክንያቱም እኛ ሀገር ኢቭን የሪፈራልን ቻሌንጅ እናውቃለን። ብዙ ነገሮች አሉ እና በፊት የነበረው የጤና ስትራክቸር ትንሽ ብዙ ችግሮች ስላሉት ምናልባት ኮቪድ ያን ነገር ያባብስ ይሆናል። እንደምናውቀው ኮቪድ መምጣቱ ብቻ ጤና ተቋሞች ላይ ያመጣው ኢቭን መደበኛ የህክምና አገልግሎት ራሱ ኢምፓክትድ ሆኗል እና በተቻለ መጠን ኮሚኒኬሽን ቢኖር የሚለው ነገር በጣም ወሳኝ ነገር ነው። ምክንያቱም እኔም ባለውበት አገር ላይ የመጀመሪያ 2 ሳምንት ፓንደሚክ ላይ በጣም ችግር ነበረ። ግን ከዛ ነገር እየተማረ ኦፍ ኮርስ ኮምፕሊት ሎክዳውን ነበረ። ግን ያው ስሩ ታይም ነው ሁሉም ሰው እየተማረ የነበረውና ለውጥ አምጥቷል። አትሊስት በተለይ ሴክተሮች ኃላፊዎች በዚህ ጉዳይ ላይ ያላችሁ በተለይ የተያዙ በዚህ ጉዳይ ላይ ኢንፌክትድ የሆኑ ባለሙያዎችን ያው ሰፖርት ከማድረግ አንፃር ነው። ሌላው እንግዲህ ምንድነው ሪሶርስ ዲስትሪቢዩሽን ልክ ነው። ሎጂስቲክ እንግዲህ ድሮም የጤና ፋሲሊቲያችን ወር የጤና ሲስተማችን ብዙ ነገሮች ክፍተት አለውና ሞር ኮቪድ መምጣቱ ደግሞ የተለያዩ ችግሮች እንዲባባስ አድርጓል። ፒፒ በተቻለ መጠን ሪሊ ፍሮንት ላይ የሚሰሩ ባለሙያዎችን ሰፖርት ቢደረግ የሚለው ነገር ነው። እንግዲህ አላቅም የጤና ጥበቃንም ሊመለከት ይችላል። ቢኮዝ ብዙ የአድሚኒስትሬሽን እና ብዙ የገቨርነንስ ኢሹዎችም ሪሌትድ ስለሆኑ ማለት ነው። ከዛ ባሻገር ፕሮግራምስ ጀንደር ሴንሲቲቭ መሆን አለባቸው። ልክ ነው። እንግዲህ ኮቪድ ኢቭን እዚህ ሀገር ላይ ብዙ ኢቭን ግሎባሊ 70% ኢቭን ኤሴንሻል ወርከሮች ሴቶች ናቸው። ኤሴንሻል ፍሮንት ላይ የሚባሉት ኢንክሉዲንግ ከሐኪሞችም ውጪ ነው እና ያው ሴቶች እንደተገለጸው ተጋላጭነት አላቸው። ነፍሰ ጡር የሆኑ ሴቶች ይኖራሉ። አይሶሌሽን ሴንተር እነሱን ታርጌት ያደረገ ፕሮግራም ቢኖር ሞር ተመራጭ ነው የሚል ነገር ተነስተዋል። ሌላ ከዚህ በተጨማሪ ነን ኮቪድ የሆኑ ሴንተሮች ባለሙያዎች ያው አፌክትድ ናቸው፣ ትኩረት ይሰጣቸው ነው። እንግዲህ ይህን የሚመለከተው ክፍል ሞር እዚህ ላይ ይሰራል ብዬ ነው የማስበው። ያው የጤና ባለሙያዎችን ኢንሹራንስ አስመልክቶ እንግዲህ አድቮኬሲ ነው። እኔ ፍሮም ማይ ኤክስፒሪየንስ ድሮም ኢትዮጵያ በነበርኩበት ሰዓት ላይ ብዙ ነገሮች ላይ ይሳተፍ ነበር። ጤና ባለሙያ ኢንሹራንስ ኮቪድ ስላለን ብቻ አይደለም እና ጤና
ባለሙያ እንደ ጤና ባለሙያነቱ ለሀገር እያገለገለ ነው የሚመለከተው ክፍል ኢቭን ነን ፕሮፊት ባለ ሀብት ነው ሁሉም ሰው መተባበር አለበት እና በተለይ አሶሲዬሽን ሊደሮች ቮይሳችሁን በደንብ ስትሮንግ ማድረግ አለባችሁ በጣም የሆነ ኮምፕሌን ማድረግ አይደለም ኮምፕሌን አድቮኬሲ ይለያያል እና ኮምፕሌን ማድረግ ኦፍ ኮርስ ሊጠቅም ይችላል ግን አድቮኬት ማድረግ ቮይሳችንን በደንብ ስትሮንግሊ ሄደን ፑሽ ማድረግ የምንችልባቸው ነገሮች ካሉ ዛት ሁሉ በጣም ሀሪፍ ነው የሚሆነው ምክንያቱም ኢንሴንቲቭ በጣም ወሳኝነት አለው እዚህም ሀገር ላይ ሌሎችም ሀገር ኢቭን ያጎረቤት ሀገሮችን ማይተናል ጤና ባለሙያዎች በተለያየ መልኩ በኮቪድ ምክንያት ሰፖርት ይደረጋሉ ኢሞሽናሊም ፋይናንሻሊም ሶሻሊም ማህበረሰቡን ሰፖርት ያደርጋቸዋል ኢቭን ዛ ሌቭል ነበር የነበረው ሌላ ቅድም የተጠቀሰው ቨልነራብል የሆኑ ማህበረሰቦች መለየት አለባቸው ለምሳሌ ካምፖች አሉ በጣም ቬሪ ጉድ ፖይንት ነው ምክንያቱም ሆትስፖት የሚባሉት ቦታዎች ታርጌት ቢደረጉ ያው ለፐብሊክ ሄልዝ ኢንተርቬንሽንም በጣም ይጠቅማል ይሄም ትልቅ ሪኮመንዴሽን ነው ከዛ በተጨማሪ እንግዲህ አይሶሌሽን ሴንተሮች ልክ ነው እንደሰማነው የተለያዩ ጤና ባለሙያዎች በአሁን ሰዓት ላይ ያው ኦሬዲ ለኮቪድ ተይዘዋል አይሶሌሽን ሴንተሮች ሞር ቢጠናከሩ ለውጥ ይመጣል ምክንያቱም ይሄ በጣም ጤና ባለሙያ ላይ ስነ ልቦና ላይ በጣም ጫና አለው በሽታው በራሱ ጫና አለው ፍርሃቱ በተጨማሪ ጫና አለው ማህበረሰቡ ላይ በማህበረሰቡ ደግሞ ብዙ ሰፖርት የለም እንደምናየው ምክንያቱም ማህበረሰቡ ጋር ራሱ ባለፈው አውርተናል በሽታውን ከመከላከል አንፃርና ከተነሳሽነት አንፃር ያው ይሰማል ግን ማስክ ማድረግ ገና ብዙ የሚቀር ነገሮች አሉና ማህበረሰቡ ራሱ ትልቅ ሚና መጫወት አለበት ብለን ነው የምናስበውና ኮቪድን መከላከል ስናስብ ጤና ባለሙያዎቻችንን ትልቁ ነገር ነው ሰፖርት ማድረግ እንዳለብን ነውና እነዚህ ነገሮች ናቸው ሞር እንግዲህ የተነሱት አይ ሆፕ እንግዲህ ይሄንን የሚያይ ሰው የሚመለከት ሰው በዚህ ጉዳይ ላይ የሚሰራ ሰዎች ሆፕፉሊ የሰጠናቸው ሪኮመንዴሽኖች ነው ይተገብራሉ ብለን እናስባለን ኦፍ ኮርስ እንደምናውቀው ሁሉ ነገር ያው ባልጋ ላይሆን ይችላል ግን አትሊስት እንዲህ አይነት ኮንቨርሴሽኖች ያሉ ችግሮችን ግራውንድ ላይ ያሉ ችግሮችን ሼር ለማድረግ አይ ቲንክ ጥሩ ነገር ይፈጥራል ብለን ነው የምናስበው እንግዲህ እናንተ የምትሉት ነገሮች ካሉ ምክንያቱም ይሄን ነገር ሰመራይዝ ማድረግ ስላለብኝ የመጨረሻ የምትሉት ነገር ካለ በተለይ ማህበረሰቡን አስመልክቶ የምትሰጧቸው ሜሴጅ ካሉ ምክንያቱም ማህበረሰቡ ትልቅ ሚና አለው ቤት መቀመጥ እጁን መታጠብ ሶሻል ዲስታንስን አካላዊ ርቀት መጠበቅ ለሐኪሞች ሲባል ነው እዚህ ሀገር እንግዲህ እኛ ያየነው እንደዛ ሐኪሞቻችንን ጤና ባለሙያዎቻችን ሰፖርት ማድረግ ማለት ከዚህ ነው የሚጀምረውና እንዲህ አይነት ነገሮች በተቻለ አቅም በእርግጥ በእኛ ሀገር ኑሮ ሁኔታ ይከብዳል ብዙ ቤት መቀመጥ ብዙ ኮምፕሊት ሎክዳውንም ላይኖር ይችላል ግን አትሊስት እንዲህ አይነት ነገሮች መወራት አለባቸው በዚህ አጋጣሚ ደግሞ ሚዲያ ላይ ብዙ ዩቲዩበሮች አሉ ብሎገሮች አሉ ትክክለኛውን ሜሴጅ ማድረስ መቻል አለብን ትክክለኛ ሜሴጆች ያሉት ወይ ሲዲሲ ሊሆን ይችላል ኦር ጤና ጥበቃ ያሉ ነገሮችና ባያዝ ጆን ኢንፎርሜሽኖችን ብዙ ሰዎች ላይ ኮንፊውዥን እየፈጠረ ነውና እንደዚህ ነገሮች አሉና ምናልባት እናንተ እንደ ሰመሪ የመጨረሻ ምክንያቱም ያለችን 5 ደቂቃ ናት ለማህበረሰቡ ታስተላልፉት ነገር ካለ እላለሁኝ ቴንክ ዩ መስዬ ኦኬ አሁን ዶክተር በረከት 1 ደቂቃ አለ ኮንክሉዥን እና የመጨረሻ ሐሳብ መስጠት የምትፈልግ ከሆነ 1 ደቂቃ አለ 1 ደቂቃ ተጠቀም ቴንክ ዩ Okay, thank you. Hello. In general, point of discussion አችን ወደ አንድ ላይ ይወስናል እሱም በየማስበው እንደኔ there should be structure designed የሆነ structure መኖር አለበት በሀገር ደረጃ ያስባለው structure for psychological treatment of health professionals structure for resource allocation structure for training structure for compensation and risk or incentive for health professional and structure for information transfer በሚል ሰመራይዝ ማድረግ ወዳለው ሶ መንግስት ይሄንን ነገር ፕሮባብሊ ሪስፖንሲብል የሆኑ ሰዎች ወይ ኃላፊዎች ወይ ኦርጋናይዜሽኖች ያውታል ብዬ አስባለሁና ኤቭሪቲንግ ኮቪድ አዲስ ከመሆኑ የተነሳ ስትራክቸሮች አልነበሩምና አዳዲስ ስትራክቸሮች እነዚህን ያሉ ፕሮብሌሞች ዲል የምናደርግበት ስትራክቸሮች ዲዛይን መሆን አለባቸው ብዬ አስባለሁ በተጨማሪ ለህብረተሰቡ ያው ማስተላለፍ የምፈልገው የጤና ባለሙያ የሚያወጣውን እንዲሁም መንግስት የሚያወጡትን መመሪያዎች ስትሪክትሊ በጣም ስትሪክት በሆነ ሁኔታ ፎሎ እንዲያደርጉ በትህትና ለመለመንና ለመጠየቅ እወዳለሁ አመሰግናለሁ Thank you very much ዶክተር በረከት ዶክተር ሰላማዊት መቀጠል ትችላለሽ 1 ደቂቃ አለሽ አመሰግናለሁ እኔም ኤምፋሲስ ለመስጠት የምፈልገው አሁን ከተጠቀሰው ስትራክቸራላይዝ ከማድረግ ሁኔታ እኔም ከኢትዮጵያ ሴት ሐኪሞች ማህበር ስለመጣው ብዙ ነገሮች ጀንደር ሴንሲቲቭ ሆነው እንዲቀጥሉ ማበረታታት ፈልጋለሁ የሚቀረጹ ፖሊሲዎች
ኮቪድ-19 ሚቲጌት ለማድረግ የምንጠቀምበት እያንዳንዱ ሜካኒዝም ጀንደር ሴንሲቲቭ መሆን አለበት ጀንደር ሴንሲቲቭ አፕሮች መከተል ካልቻልን effective አንሆንም for obvious reason women health the frontline health workers women ሴቶች ማህበረሰብ ውስጥ ያሉ ሴቶች እንደ ሁሌም ቢሆን ተጋላጭነታቸው በጣም ከፍተኛ ነውና የሚደረጉ ማንኛውም አይነት የሚቲጌቲንግ ስትራቴጂዎች ጀንደር ሴንሲቲቭ እንዲሆኑ መልእክት ማስተላለፍ ፈልጋለሁ ሌላው ለማህበረሰቡ መስጠት ፈልገው መልእክት this is a public health issue ነው ካልን የእያንዳንዱ ኢንዲቪጁዋል የመጠንቀቅ ክህሎት ማህበረሰቡ እንዳለ አፌክት ያደርጋል ማለት ነው አንድ የምንለው ነገር የለም አሁን this is a public health concern ስለዚህ እያንዳንዳችን ጥንቃቄያችን ማንወስድ ከሆነ ህብረተሰቡ ጥንቃቄ መውሰድ አይችልም in general it's not individual ነገር ስላልሆነ ማለት ስለዚህ የሚሰጡትን ምክሮች ተቀብሎ ጤናው እንዲጠብቅ ነው መስጠት እንፈልገው እናንተም ይሄንን ፕላትፎርም ሳዘጋጃችሁ thank you so much ለማለት ፈልጋለሁ ወደ አንተ ቢኒ Thank you very much Dr. Salamait Dr. Yemane እባክህ የማጠቃለያ መልእክት አንድ ደቂቃ አለ ለኮሚኒቲው እና ኮንክሉዥን እንድትሰጥልን ነው thank you ይቅርታ አንሚዩት ማድረግ እንዳትረሳ ይሰማል yes እየሰማን ነው ተጋችሁ ስላተከታተላችሁት አመሰግናለሁ for the invitation and for the nice discussion we had እሺ እናመሰግናለን ዶክተር የማነ ዶክተር ቤዛይት ኮንክሉዥን እና መልእክት ካለሽ አስተላልፊ thank you እሺ አመሰግናለሁኝ ያው በጣም መሰራት ያለበት አሁንም ለወደፊትም ፕሪቨንሽን ላይ እጅግ በጣም ከዚህ በኋላ በጣም ብዙ ነገር ይቀረናልና I think እንደ ገቨርንመንትም እንደ ፖፑሌሽንም እንደ ኮሚኒቲም ሆነን ስናየው ፕሪቨንሽን like እንዴት መከላከል እንችላለን ሚቲጌሽን ላይ እጅግ በጣም ማተኮር ያለብን ይመስለኛል ሶሻል ዲስታንሲንግ ማስክ ዌሪንግ እንደዚሁም እጅን መታጠብ የመሳሰሉት ላይ በጣም ወደፊትም ጠንከር ያለ ስራ መሰራት ያለበት ይመስለኛል because አሁንም ስቲል ኔግሊጀንስ እና አለን በኮሚኒቲ ዋይዝ ዲት አድርገን ይሄ መቅረፍ እንደምንችል እንደ ኮሚኒቲ በጣም መነጋገር ያለብን ይመስለኛልና እንደ ጤና ባለሙያም ሁላችንም ኃላፊነት ያለብን ይመስለኛል አዘን አድቮኬት ቤተሰቦቻችን የምናቃቸውን ሰዎች ባገኘነው ፕላትፎርም ፕሪቨንሽን ሜተዶችን በደንብ አድርገን አድቮኬት ማድረግ አለብን thank you እናመሰግናለን ዶክተር ቤዛይት በመጨረሻም I think እድሉን ያልሰጠሁት ሰው ካለ ኦኬ ዶክተር ፍጹም የለም ሳይትም የለችም ስለዚህ እድሉን ለማን ሰጣለሁ ዶክተር ሲሳይ ሰጣለሁ ክሎዚንግ ሪማርክ ይሰጥልንና ይዘጋልናል ዶክተር ሲሳይ ካለ ማለት ነው ከዛ ውጪ ስለተገኛችሁ እጅግ በጣም አድርገን እናመሰግናለን ሲስ መቀጠል ይችላል I think ሲስ ያለ አይመስለኝም መስዬ ክሎዚንግ ሪማርክ ሰጥተሽ ፕሮግራማችንን እንጨርስ thank you